शक्र काफे शक्र काफे शक्र काफे, शगर काफे, शगर काफे. ጤና ስጥልን እየተካሄደ ካለው ለውጥ ጋር የጠቅላይ ሚኒስትር አብይ መንግስት የኢኮኖሚ ማሻሻያ እንደሚያካሄድ ገልጿል ወደ ገበያ ሊያወጣቸው ያሰባቸውንም ሴክተሮች በግልጽ አስቀምጧል ይሄ ብዙ ጥያቄዎችን አስነስቷል ይሄ መንግስት ወደ ነጻ ገበያ ወደ ኒዮ ኢኮኖሚ እያዘነበለ ነው ከልማታዊ መንግስት መርህ እየወጣ እየሸሸ ነው የሚሉ ትችቶች ይሰነዘራሉ በእነዚህ ጉዳዮች ላይ ለመወያየት እና ሌሎችንም የኢኮኖሚ ጉዳዮች ለማንሳት ባለሙያ ጋብዘናል ሰይፋ እያሌው የፒችዲ እጩ የአለም አቀፍ የህግ ባለሙያ ና የሰብአዊ መብት ህግ ተመራማሪ ና መምህር ነው የ2014 የሁመን ራይትስ አዎርድ ተሸላሚ ነው ለካፌው እንግድ አይደለም ሰይፈ እንዲሁም በልማታዊ መንግስት የኢኮኖሚ ስርአት ላይ ልንወያይ ቀጠሮ ከያዝን ቆይተን ነበር ዛሬ ተሳክቶልናል ሰይፈ እንኳ መጣ በጣም አመሰግናለሁ ከሀገር ውጭ ሰው ስለነበርክ ነው ያልጠራው ዛሬ በዚህ ላይ ልንወያይ ስለመጣ በጣም ደስ ይለኛል ጥያቄውን ገና ላንሳው የጠቅላይ ሚኒስትር አብይ መንግስት ምንም እንኳን ስልጣን ላይ ያለው ኢህአድግ ቢሆንም ከኢህአድግ መርህ ወጥቷል። የኢኮኖሚ ሪፎርም መርሁ ወደ ኒዮ ሊብራል የኢኮኖሚ ስርአት እያዘነበለ ነው የሚል ትችት አለበት እዛ በፓርቲ ውስጥ እንኳን ሳይቀር እውነት እንደ በደንብ በስፋት እንድንረዳው የኢኮኖሚ ማሻሻያ ወይም ሪፎርም በኢትዮጵያ ሁኔታ ምንድን እንደም ከዛም ደግሞ ወደ ኋላ ሄደት ብለን እንደ ኤምኤፍ ወርልድ ባንክ ያሉት ድርጅቶች ለአፍሪካ የኢኮኖሚ ችግር መፍትሄ ብለው የሚያቀርቧቸው ፕሪስክሪፕሽንስ አሉ የስትራክቸራል አጀስትመንት መላዎች ነበሩ ከዚህ በፊትም እነዚህ ምን አስከተሉ የኢኮኖሚ ሪፎርም ለኢትዮጵያ እስከምን ድረስ ሰፋፊ ጥያቄዎች መሰሉኝሪስክሪፕሽኑን ጀምር ስ ወደዛ ሄደን ልናይ እንችላለን አሁን በኢኮኖሚ ማሻሻያው ወይም በኢኮኖሚ ሪፎርም ተብሎ የቀረበ በኢህአዲግ ምክር ቤትም ጭምር ተወስኖ የቀረቡ አሉ በተለይ ለረጅም ጊዜ በመንግስት ይዞታ ውስጥ የነበሩ ተቋማትን ድርጅቶችን ወደ በተወሰነ ደረጃ በምን ያህልም ባይሆን ግልጽ የሆነ ነገር ባይኖር ፕራይቬታይዝ የማድረግ ወደ ግል የማዞር አይነት የሚሉ አቅጣጫዎች እንደተቀመጡ እየተወራ ትልቅ ትችት እየቀረበ ጭምር ነው እንግዲህ ኢኮኖሚክ ሪፎርም በኢትዮጵያ ታሪክ ውስጥም ቢሆን በተለይ በኢህአዲግ በቅርብ ጊዜዎች በተለያየ ጊዜ የተለያየ የሪፎርም ኢኒሽቲቭስ ወይም የሪፎርም ፕሮግራሞች ተከፍተው በየጊዜው ተካሂደዋል እና እንደዚህ አይነት ፕሮግራሞች ውስጥ ይሄኛው ላይ የት የሚያደርገው ምንድነው ነው ለረጅም ጊዜ እነዚህ እንደ ኢትዮ ቴሌኮም እንደ መብራት እንደ ኢትዮጵያን ኤርላይንስ ከተቋቋሙ ጊዜ ጀምሮ በመንግስት ባለቤትነት ውስጥ የቆዩ ናቸው ሌላ ታሪክ ያላቸው እና እነዚህን ወደ ግል አቅጣጫ ማስያዝ ወይም በግል በከፊል የሚሁን በምን በሚለው ብዙም ግልጽ ውሳኔ ተደረገ ነው እየሰማን ያለ ነው ግን ያ መኖሩ ራሱ ትልቅ አነጋጋሪ ነገር ሆኖ ቷል ለምን በዚህ ሰአት እና አስፈላጊ ነው እሱ የሚሉ የተለያዩ ትችቶች ከተለያየ አካባቢ ይመጣሉ ይሄ እንግዲህ የሚነሱበት የተለያየ አይነት መነጸሮች አሉ አንደኛው ለረጅም ጊዜ አሁን ለምሳሌ ከኢትዮጵያ አየር መንገድ ጋር ያለው ግንኙነት ብሔራዊ ምልክትነት ስሜት ስሜትም ምልክት ነው የብሔራዊ መገለጫችን ነው የሚል አይነት እንትን አለ እና አዎ ምልሽ ብዙ የሚነሱት ክርክሮች ከዛ አንጻር እንትን ሊሆኑ ይችላሉ ውሃ የሚቋጥሩ ሊሆኑ ይችላሉ ግን በኢኮኖሚ አዋጭነትስ እንዴት እናየዋለን ምናምን የሚል ደግሞ ሌላም የሚያነሱት ክርክርም አለ በተለይ ደግሞ አሁን አገሪቷ አለባት የሚባለው የውጭ እዳ ክምችት ከአቅም በላይ ሆነ የውጭ እዳ ክምችት እንዴት መክፈል ይቻላል ወደፊትስ ኢኮኖሚውን ስትራክቸራሊ እንዴት ሪፎርም ማድረግ ይቻላል በተለይ ይሄንን እዳን ከመክፈል አንጻር ተቋማቶቹንም ለምሳሌ እንደ የትዮ ተቋማቶችንም የበለጠ ለውድድር ክፍት በማድረግ አንደኛ በገቢም አንጻር ገቢን ለመጨመር ሁለተኛ ውድድርን በመክፈት የተሻለ አገልግሎት ለህዝቡ ተደራሽ ማድረግ ሶስተኛ ደግሞ በሚኖረው ውድድር ውስጥ የተሻለ ቴክኖሎጂ የሚያመጡ የተለያዩ ኩባንያዎችን በመጋበዝ አገልግሎቱንም ቴክኖሎጂውንም የበለጠ የሚያዘምን ና የሚያፋጥን ነው የሚል ክርክሮች ይነሳል ስለዚህ ክርክሮቹ በብዙ መንገድ ውስጥ ነው ያሉት አንደኛ እንዳልሽው ከብሔራዊ ስሜት አንጻርም የተገናኘ ነገር አለ አሁ ለ ኢትዮጵያ ኔርላይንስ አይነት ድርጅቶች ምና ሲባልቴሌኮሚኒኬሽን ምጭምስብሳሃራ አፍሪካ የመጀመሪያዊ ቴሌኮም አገልግሎት ወደ ኢትዮጵያ መጣ ከሚለው ተነስቶም ያ ስሜት ይመጣል ይመስለኛል ግን አሁን እንዳልከው የቴክኖሎጂው ፍጥነት አዳዲስ ቴክኖሎጂ የመምጣት ደግሞ እና ያ እንዴት ነው አብረን ልንራመድ የምንችለው የሚለውም ትልቅ ነጥብ ይመስለኛል ልክ ትልቅ ነጥብ ነው እና ተሞክሮቹን ማየት ይቻላል ብዙ ጊዜ አሁን በዚህ ዙሪያ ጥናት ያደረጉም ሰዎች ሙሉ በሙሉ ወደ ግል ይዞታ ማዞር እንደነ ትዮ ቴሌኮም አይነት ድርጅቶችን ጥሩ ሀሳብ አይደለም ብለው የሚከራከሩ ብዙ አሉ በተግባርም በተጨባጭ የሚታየ ነገር ምክንያቱም አሁን ትልቁ አንዳንዱ የሚነሱት ክርክሮች እዚህ ላይ በመንግስት ቁጥጥር ስር መሆኑ ወይ በመንግስት ሞኖፖሊ ውስጥ መሆኑ ሀብት እንዲባክን ያደረጋል የቴክኖሎጂ እድገቱን ወይም ፍጥነቱን ይገታል በብዙ መንገድ አገልግሎቱ በጣም የተገታ ነው ብዙ ችግር አለ ና የሚሉ ክርክሮች አሉ እና የሚያንስቴም ፕራይቬታይዝ ቢደረግ የተሻለ ኮምፒቲሽን ይኖራል የብዙ ሀገሮችን ልምድ ደግሞ ስንመለከት አንዳንድ ጊዜ ከስቴት ሞኖፖሊ ወደ ፕራይቬት ሞኖፖሊ መዞር አደጋ እና ደግሞ ፕራይቬት ሞኖፖሊ የበለጠ አደገኛ ሊሆን የሚችልበት መንገድ አለ ምክንያቱም ትርፍና ትርፍን ብቻ አላማ አድርጎ የሚንቀሳቀስ ከሆነ የእኛ እንግዲህ ታሪክ የኢኮኖሚ ታሪካችን የሚያሳየው እንደዚህ አይነት ነገሮች እንደ ሰርቪስ እንደ አገልግሎት ነው የሚታዩት ያው ገንዘብ ይከፈልባቸዋል ግን ከሁሉ በላይ ደግሞ እንደ ፐብሊክ ሰርቪስ የመታየት እንደ ህዝባዊ አገልግሎት የሚሰጡ ተቋማትም እንደሆኑ ያም ምይታል አለ ዝም ብሎ ከትርፍ አንጻር ብቻ የሚቃኙ አይደሉም ስለዚህ ብዙ ሀገሮች ላይ ለምሳሌ የቴዮ ቴሌኮም ኢንዱስትሪው ትልቁ ችግሩ ሁለት ነገር አንደኛ እንዳልኩሽ የፕራይቬት ሞኖፖሊ ሊያመጣብን ይችላል ምክንያቱም ሌሎቹ ለብዙ ድድር ተብሎ የተከፈተውን አንድ ብዙ አቅም ያለው ድርጅት መጥቶ ሌሎቹን ጠቅልሎ የመያዝ ና ሰርቪሱን ከሱ ውጭ ገዢ ወይ አማራጭ ሊከለክልሽ ይችላል የፕራይቬት ሞኖፖሊ ሊያመጣ ይችላል ማለት ነው ይ ራሱ አደጋ ሁለተኛ ለምሳሌ በቅርብ ጊዜ እያወርሆ ነበር ከወዳጆች ገ ይህንን እዚህ ቴሌኮም ኢንዱስትሪውን የሚያውቁ ሰዎች የተለያየ ልምድና ካምፓኒዎች ታክስን ለመሸሽ ሲሉ ባንክራፕሲ ዲክሌር የሚያደረጉባቸው አገሮች አሉ ኢትዮ የፕራይቬት ኢትዮ እንግዲህ አፍሪካ ውስጥ በጣም ትርፋማ የሚባል ሴክተር አንዱ የቴሌኮም ኢንዱስትሪ ነው እና ታክስን ለመሸሽ ሁሉ ሲሉ የሚያደረጓቸው የተለያዩ ነገሮች አሉ ምክንያቱም በጣም ውስብስብና በቴክኖሎጂ የታገዘ አዲስ አይነት ነገር ስለሆነ ከኦዲቲንግ ስትራክቸር መንግስት ኦዲት አድርጎ እንትን ለማለት የሚችልበትን መንገድ በጣም ጠባብ ስለሆነ እዛ ላይ የመንግስት አቅም ውስንነት ስላለው ምክንያቱም የሚመጡት እነዚህ መልቲናሽናል ኮርፖሬሽንስ አንዳንዶቹ ከብዙ ሀገሮች ይበልጣሉ በበጀትም በአቅምም በሁሉም ነገር እና አገሮች እነሱን ኦዲት አድርገው ተከታትለው ግብር ለማስከፈሉ የተቸገሩበት ሁኔታዎች እንዳሉ የሚጠቅሱ ጥናቶች አሉ እና ሁልጊዜ ጊዜ ወደ ግል ማዞር ሲባል በምን ያህል መጠን እንዴት የሚለው ነገር በዝርዝር ተጠንቶ በችኮላም ሳይሆን በቶሎቶል የሚሰራም ሳይሆን ረጅም ጊዜ ብዙ ነገሮችን ከግምት ከቶ መደረግ ያለበት ነገር ይመስለኛል በተለይ ደግሞ እንደዚህ አይነት ህዝባዊ አገልግሎት የሚሰጡ ተቋማት ወደ ግል ሲዞሩ አላማቸው ምንድን ነው ህዝባዊ አገልግሎት መስጠት ፐብሊክ ሰርቪስ ነው እሱ ብቻ ነው ወይስ ፕሮፊት ብቻ ነው ከሚለው ሁለት ጥግ የያዘ ክርክር ወጥተን ሁለቱን አስታርቆ መሄድ የሚቻልበት ፐብሊክ ሰርቪስም እንደሆነ ተቀብለን ትርፍም ማምጣት አለበት በቴክኖሎጂ መዘመን አለበት እና ደግሞ በአገልግሎትም መቀላጠፍ አለበት ከሚለው ነገር ከግምት ውስጥ ወጥቶ ለረጅም ጊዜ መታየት እና መጤን ያለበት ነገር ይመስለኛል

የአይምኤፍን የወርልድ ባንክን ይሄ ስትራክቸራል አጃስትመንት የሚለው ለብዙ አፍሪካ ሀገሮች ከጥቅሙ ጉዳቱ ያመዝናል የሚባልበትን ምክንያት በኢትዮጵያም ይሄ ነገር ተሞክሮ ያንን ለመገዳደር የተቻለበትን ሁኔታ አብረን እንድናየው ብዬ ነው ሪፎርሙ ላይ ደግሞ ሀሳብ እንድሰጥበት ብዬ ነው ሰይፈ አዎ አንዳንድ ጊዜ የአይዲዮሎጂ አለም ልዩነት ያላቸው የተለያዩ ግሩፖች ስለ ኢኮኖሚክ ሪፎርም የተለያየ አይነት ሪዮት አለማዊ እይታም ስላላቸው የተለያየ አይነት አንድምታ ሊሰጡት ይችላሉ እየተደረገ ያለውን ከዚህ ብሪትን ውድስ የሚባሉት የአለም አቀፍ የገንዘብ ተቋምና ከአለም ባንክ የሚነሱ ለረጅም ጊዜ ድህነትን ወይም ኢኮኖሚ እንዴት መዋጋት እንችላለን ወይም ኢኮኖሚክ ዴቨሎፕመንት እንዴት መምጣት ይችላል የሚል የተለያየ መላመት ነበራቸው በታሪክ ኋላ ሄደን ስንመለከተው በተለይ ይሄ ስትራክቸራል አጃስትመንት የሚባለው በአማርኛ ትርጉም ቀጥታም እንደሆነ ባላውቅም ስትራክቸራልኢኖሚ መዋቀር ማሻሻያ ምና የሚባል የነበረው ለደ ሀገሮች በተለይ ደግሞ ለአፍሪካ ለደ ሀገሮች ከዋሽንግተን ውስጥ በሚኖሩ የኢኮኖሚ ባለሙያዎች ና አለም አቀፍ ልማትን እናቀነቅናለን በሚሉ ሰዎች የተነደፈ ንድፈ ሀሳብ ነው እና ንድፈ ሀሳቡ የሚነሳበት ሪዮት አለም አለ ይሄ ደግሞ የነጻ ገበያ ነጻ ን በጣም አክራሪ በሆነ መንገድ የነጻ ገበያን መርህ መተግበር አለበት የሚል መነሻላችሁ ምክንያቱም ነጻ ገበያ የፍሪ ማርኬት የሚሉትን የነጻ ገበያን መርህ መተግበር አስፈላጊነቱን በሁለት መንገድ ያስቀምጡታል አንደኛው ለምሳሌ ከአፍሪካ ኮንቴክስት አንጻር ለረጅም ጊዜ ስቴት ኦንድ ወይም ስቴት ሌድ የሆነ ኢኮኖሚክ ዴቨሎፕመንት አክቲቪቲ ነበረ የነበረባቸው ብዙ በተለይ ደግሞ ከቅኝ ግዛት በኋላ ፖስት ኮሎኒያል አፍሪካ ታሪክ ላይ ብዙ የመንግስት ቁጥጥር ውስጥ ነበር ብዙ የኢኮኖሚ አውታር ስለዚህ እነሱ የሚሉት ምንድን ነው ለአንድር ዴቨሎፕመንት ወይም ልማት እንዳይመጣ ያደረገው የመንግስት ቁጥጥር ወይም መንግስት ኢኮኖሚ ውስጥ እጁን ስለሚያስገ ወይ በመንግስት ኦንድ ነው የኢኮኖሚ አውታሩ በሙሉ የሚንቀሳቀሰው በመንግስት ባለቤትነት ውስጥ ነው ስለዚህ ከመንግስት ባለቤትነት አውጥተን ለግል እንሰጠዋል የግል ባል ሀብት የግል ኩባንያዎች ውድድርን ስለሚፈጥሩ ይሄ ውድድር ደግሞ የተሻለ አገልግሎት እንዲመጣ ትርፋማነት ወይም ሀብት እንዲካብት በማድረግ የኢኮኖሚ እድገትን ያፋጥናል የሚል አስተሳሰብ አላቸው እዚህ ውስጥ ትልቁ ዋናው መሰረታዊ ሀሳባቸው የመንግስት ወይም የስቴቱ ሮል ምን መሆን አለበት የስቴቱ ድርሻ ምን መሆን አለበት ሲሉ ስቴቱ ሬጉላተሪ ወይም የህግ ማዕቀፍ በማውጣት እነሱን ሬጉሌት የማድረግ ማስተዳደር ስራ እንጂ ከዛ የዘለለ ነገር ሊኖረው አይገባ ታክሲ ሰበስባል የመንግስት ድርሻ እዚህ ውስጥ ሁለት እጁ የተሰበሰበ ብዙ ተግባር የሌለው ግን እነሱ እንደሚሉት በነጻ ገበያ ውስጥ የተደራጁ በነጻ ገበያ መር ውስጥ የተደራጁ የተለያዩ የግል ኩባንያዎች ቢዝነስስ እርስ በርሳቸው በሚያደርጉት ውድድር ውስጥ ስራ ይፈጠራል ከስራ መፈጠርም ግብር ይሰበሰባል ከግብርም ስለዚህ መንግስት የሚለው የመንግስት ድርሻ እዛ ላይ በጣም ውስን ለነዚህ ፋሲሊቴት ከማድረግ ውጭ የዘለለ ሮል ሊኖረ ይገባም ለእነዚህ መንገድ መፍቃድ እና ሁለት እጁ መሰብሰብ አለበት መንግስት መንግስት ይሄ የነጻ ገበያ ስርአት ውስጥ እጁ ማስገባት የለበትም ነጻ ገበያ ስርአት ራሱን እያረመ ራሱን እያሻሻለ ሀብት ከተፈጠረ ልማትን ሊያመጣ የሚችል በዛ መንገድ ነው መቀጠል ያለበት ብለው የመንግስትን ወይም የስቴትን ሮል በጣም የሚያሳንስ አስተሳሰብ ነው በዚህ ምክንያት በጣም ብዙ በመንግስት ቁጥጥር ስር የነበሩ እንትኖች በዚህ በመዋቅራዊ ማሻሻያ ተብሎ በስትራክቸራል አጅስመንት በመጣው ብዙዎቹ የመንግስት እጅ እንዲወጡ ተደረጉ ከመንግስት እጅ መውጣቱን ብቻ ሳይሆን የመንግስት ድርሻ በጣም እየቀነሰ እየወረደ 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 መጣ ስለዚህ ብዙ ፖስት ኮሎኒያል አፍሪካን ታሪክ በተለ ማለት ለረጅም ጊዜ ያጠኑ 1980 እና ዘጠና ነው በፈረንጆቹ የስትራክቸራል አጀስመንት በጣም ከፍተኛ ተግባራ እንዲደረግበት ግፊት የነበረው ግፊቱ ደግሞ ቀላል የነበረ ግፊት አይደለም እንደዚህ አይነት የኢኮኖሚ ንድፍ ሀሳቦችን እንዲወስዱ የሚመክር ብቻ አልነበርም የሚያስገድድም ነበር ማስገደድ ማለት በውጭ ግንኙነት ፖሊሲያቸው ውስጥ የምዕራባውያን ሀገሮች አስገዳጅ ነገር አርገውት ነበር ስለዚህ አንድ ሀገር የሚያገኘው እርዳታ የፖለቲካ ድጋፍ ሁሉም ነገር ይሄንን መዋቅራዊ ማስተካከያ ከማረጋ የተሳሰር አርገው ነው ያቀረቡት እና ብዙ አፍሪካ ሀገሮች በነበረው ድህነትና የኢኮኖሚ መቀዛቀዝ ምክንያት የእነሱ ንድፍ ሀሳብ በፍቃድም ወደውም ሳይወዱም እስረኛ ተቀብለው የመተግበር ነገር አሳይተዋል ከዛ በኋላ ግን በ1990ዎች ውስጥ እየወጡ የመጡ ብዙ ጸሀፍቶች ይሄንን ንድፍ ሀሳብ በጣም መተቸት ጀመሩ የተቹበት አንደኛ ምክንያቱ ምንድን ነው መንግስት እጅንና እጉሩን አስሮ ምንም ድርሻውን በጣም ባሳነሰበት ሁኔታ ይሄ መንግስት የሚባለው ነገር አቅም ኖሮት ፐብሊክ ሰርቪስ ይሄ በህዝባዊ አገልግሎቶችን ማዳረስ የማይችልበት ደረጃ ደረሰ እና ድህነትን ይቀርፋል ተብሎ የታሰበው ነገር በሙሉ ድህነት የበለጠ እየጨመረ መንግስታቶቹ ደግሞ በአቅም በማስፈጸም አቅም ደረጃ በጣም እየተዳከሙ የመጡበትን ታሪክ በደንብ ያሳያሉ በተለይ የመንግስት አቅም በጣም መዳከሙ የኢኮኖሚ ጥያቄዎችን መመለስ አቅም እያጣመጣ ምክንያቱም እነሱ የሚሉት የፕራይቬት ኢንትረስትስ በሙሉ የዚህ የፕራይቬት ሴክተሩ ኢንትረስት በሙሉ ከትርፍ ና ከትርፍ አንጻር ብቻ የተቃኘ አይነት አካሄድ አመጣ እዚህ በጣም እየተዳከሙ እየተዳከሙ ድህነትም በጣም እየበረታ አይመጣበትን ጊዜ ያሳያሉ ና ያ የመዋቅራዊ ማሻሻያ የአፍሪካን ፖለቲካ ኢኮኖሚ ከግምት ውስጥ ያልከተተ የአፍሪካ ሀገሮችን ማንነት ከግምት ውስጥ ያልከተተ ለሁሉም ይሰራል ተብሎ በውጭ ሀይሎች የተቃኘና የተነደፈ ነገር መሆኑን ከበቂ በላይ በማስረጃ አሳዩ እና በዚህ ምክንያት ነው እንግዲህ ይሄ የስትራክቸራል አጀስመንት ብዙ ወቀሳ የሚነሳበት እንግዲህ ደርገ ወደ መጨረሻዎቹ አካባቢ ወደ ኢትዮጵያ የኢኮኖሚ ሪፎርም አካሄዶች እንግባ ብዬ ነው ቅይጥ ኢኮኖሚ የሚል ሀሳብ መጣ ግን ብዙ እድሜ ያልነበረውም ኢህአድግ ስልጣን ከያዘ በኋላ ያም ገና አዲስ የኢኮኖሚ የፖሊሲ አወቃቀር ነው ተግባር ላይ ዋለው እና ሁለቱንም አያይዘህ ምናልባት እዛኛውም ላይ አጥንተህበት ከሆነ ብዬ ነው ሳይፈ ወይም ተመልክተኸው ከሆነ የኢትዮጵያ የኢኮኖሚ ማሸዋሻያ አካሄድ ምን ይመስላል እና የዛሬውንም እንደዚሁ እንድንመለከተው ፈልጌ ነው ምናልባት እንግዲህ ኢህአዲግ ወደ ስልጣን ከመጣ በኋላ የዚህ የነጻ ገበያ ሀሳብ በመጀመሪያዎቹ አመታት አካባቢ ይነሳ ነበር በሰፊው እና አንዴም ሞቅ አንዴም ደብዘዝ እያለ ነው የቆየው አያይዘህ ከነጻ ገበያ ና ልማታዊ መንግስት የሚለውንም እንድታስረዳን ፈልጌ ነው አዎ ያኔ በደርግ መጨረሻዎቹ ሰዓት ቅይጥ ኢኮኖሚ ተብሎ ከተጀመረ በኋላ ኢህአዲግም ከመጣ በኋላ ደግሞ በጣም ተገፍቶበት ነጻ ገበያን ነው የምናራምደው የሚል በተለይ በፈረንጆቹ የመጀመሪያዎቹ 19 ላይ በጣም ይወራ የነበረ ነገር ነው እኔ እንግዲህ ከኢትዮጵያ ታሪክ አንጻር ስመለከቱ በተለይ በቅርብ ጊዜ ከነበሩት ነገር አንጻር ኢህአዴግ እንደ ፓርቲ ስልጣንም ከያዘ በኋላ የነጻ ገበያ መርህን አራምዳለሁ ብሎ ማለቱ ከጊዜው የነበረው የአለም አቀፍ ሁኔታ ጋር ራሱን ለማመሳሰል የወሰደው እርምጃ ነው እንጂ ኢትዮጵያ በተጨባጭ ነጻ ገበያ ኢኮኖሚን መተግበር አልጀምረችም ነው ግን ለምሳሌ የፕራይቬታይዜሽን ኤጀንሲ የሚባል ተቋቁሞ ነው አንዳንዱ ስታስቢው ለመንግስት ትርፍ ከማምጣት ይልቅ ለመንግስት እዳ የሆነ ወይ ለመንግስት ላያቢሊቲ የሆኑ በጣም ትንንሽ ከሆቴሎች አንስቶ እስከ በጣም ትንንሽ ፋብሪካዎች ምናምን ጭምር በመንግስት ይዞ ሳስር ነበሩ እነሱም ፕራይቬታይዝ ማድረግ ለመንግስት የሚጠቅም ነገር እኔ በዚህ አንጻር የኢትዮጵያ በቅርብ ጊዜ የነበረ የኢኮኖሚ ፖሊሲ ራሳችንን በሚመስል መንገድ እየተከበረ የነበረ ነገር ነው ብያስባለ ምክንያቱም የነበረው ትልቁ ግፊት ሙሉ በሙሉ ባንኩንም ፕራይቬታይዝ አድርጉ ኢትዮ ቴሌኮምንም ፕራይቬታይዝ አድርጉ ሁሉንም ነገር ፕራይቬታይዝ አድርጉ መንግስት እጁን ሰብስቦ ይወጣ የሚል ፕሪስክሪፕሽን የቀረበላቸው ለማለት ለአፍ ደረጃ ብለውታል ምክንያቱም እንዳልኩሽ በምዕራባውያን ሀገሮች ውስጥ እነዚህ ኢኮኖሚክ አጀንዳዎች ከፍተኛ ከሆነ የፖለቲካል ኮንዲሽን ጋር ነው ተያይዘው የሚመጡት እና የሚነሱባቸውም አላማቸውም ይሄ የነጻ ገበያን መርህ አለም ላይ ማስፋፋት ይህ ነጻ ገበያ መርህ አለም ላይ ማስፋፋት ለአደጉ ሀገሮች አዲስ የገበያ አካባቢ መፍጠሪያ መንገድ ስለዚህ ለእነሱ ይሄ ትልቅ የሆነ የውጭ ግንኙነት ግብ ነው ትልቅ ግብ ነው ምክንያቱም የእነሱ ካምፓኒዎች የእነሱ ፕራይቬት ሴክተር ቢዝነስስ መልቲናሽናል ኮርፖሬሽን ይሄ ድንበር ተሻጋሪ የሚባሉ ኩባንያዎች በጣም ጉልበት ያላቸው በጣም ትልቅ ገንዘብና ተጽዕኖ ማሳደር የሚችሉ ካምፓኒዎች ገበያ ያገኛሉ ስለዚህ ነጻ ውድድር ሲባል ለነሱ መንገድ የመክፈት ና ያለመክፈት ጉዳይ ስለዚህ እነሱ በጣም ፖለቲካል ኮንዲሽናሊቲ ያላቸው እዚህ በኢትዮጵያ አንጻር መተን ስናየው እንዳልኩሽ የፕራይቬታይዜሽን ኤጀንሲ ከተቋቋመ በኋላ የተወሰኑ ለመንግስት ሊያቢሊቲ ሊሆኑ ይችላሉ የተባሉ ነገሮችን የመልቀቅ እና ብዙ ፕራይቬታይዝ ያደረገ ነገር አለ ከወይን ጠጅ ፋብሪካ ጀምሮ እስከ ትንንሽ ነገሮች ነ ግን ዋና ዋና የሚባሉት ለምሳሌ የፋይናንሽል ሴክተር ባንኮችን ኢንሹራንሶችን በተመለከተ ቴሌኮሚኒኬሽንን በተመለከተ መብራት አይል ወይም ኢትዮጵያን ኤርላይንስ እንደዚህ እንደዚህ አይነቶቹን በመንግስት ቁጥጥር ስር መዋል እንደሚያስፈልግ ይሄ እንግዲህ በጣም በከፍተኛ የሆነ የማያቋርጥ የፖለቲካ ጫና ውስጥ ምናልፍ የነበሩ ይሄ ደግሞ ትልቅ የሆነ አለም አቀፍ አንድምታም አለሁ ምክንያቱም ግሎባል ካፒታል ሉዓላዊ ድንበሮች አይመቹ ምክንያቱም የየራሱ የህግ ማዕቀፍ አለው የየራሱ ተጠያቂነት መሰላል አለበት ምናም አስቸጋሪ ያደረገዋል ካፒታል እንደ ልቡ እንዳይንቀሳቀስ ስለዚህ የዚህ ነጻ ገበያ የሚሉት ንድፈ ሀሳብ እነዚህ ኦረዲ ዴቨሎፕ ያደርጉ ትልቅ ገንዘብ ሀብት ያካበቱ ኖሃ ያላቸው ትልቅ ገንዘብ እና እውቀት ያላቸው ሰዎች በራችሁን ክፈቱልን እንነግድ ተወዳድረን ነው የሚሉት ለረጅም ጊዜ ደግሞ የኢትዮጵያ መንግስት አቋም የነበረው ምንድን ነው ለምሳሌ ብዙዎቹ ባንኮች ኢትዮጵያ ውስጥ ለውጭ ውድድር ቢከፈቱ አንድም አገር በቀል የሆነ ባንክ ከውጭ ባንኮች ጋር መወዳደር በገንዘብ ሪሶርስ በማን ሪሶርስም በሁሉም በሰው ሀብት በሁሉም ነ ስለዚህ በተቻለ መጠን እነዚህ ብቁ እስኪሆኑ ድረስ እነዚህን እስክናበቃ ድረስ ለተወሰነ ጊዜ ያዝ የሚል በጣም ፕራግማቲክ የሆነ እነሱ የሚሰጡሽን ብቻ ያለመቀበል አይነት ራሳችንን የሚ የሚመስሉ በጣም ወደ ውስጥ የመመልከት አይነት አዝማሚያ ነበሩ በጥሩ ሁኔታ ሊታይ በሚችል መንገዱ ስለዚህ የዚህ የኢኮኖሚ ፖሊሲ የሚሉት አለም ላይ ከሚጠየቁት ነገሮች አንጻር በነዚህ በወልድ ባንክ ና ከሚቀርቡት ግፊት ግፊት አንጻር ኢትዮጵያ የራሴ መስመር ጠብቅ ይሄዳሉ የማለት ማለት አይነት አሰርቲቭ የመሆን አቋም ነበረ በኢኮኖሚ ሪፎርም ከዚህ አንጻር ነው እንግዲህ ነጻ ገበያ ና ልማታዊ መንግስት አንዱ ከአንደኛው ልዩነታቸው ምንድን ነው የሚለው ላይ ሀሳብ ስጥና እንደገና ደግሞ በልማታዊ የኢኮኖሚ ፖሊሲ መርህ የኛ ሀገር ልምድ ምን ይመስላል ወደሚለው እንሄዳለን ብዬ ነው መጀመሪያ ይህን አስጨብጠን ብዬ ነው እንግዲህ ብዙ ጊዜ ይሄ የልማታዊ መንግስት የሚባለው ነገር በጣም አከራካሪ ነው በጽንሰ ሀሳብም ደረጃ በተግባርም ደረጃ በሁለት ምክንያት ነው አከራካሪ ነው የምልሽ አንደኛ በአለም ላይ ለምሳሌ የነጻ ገበያ ኢኮኖሚ ተብሎ የሚቀመጠው የራሱ የሆኑ ፕሪስክሪፕሽንስ አሉት ነጻ ስለ ነጻ ገበያ ሲወራ ልማታዊ መንግስት የሚለው ይሄ ነጻ ገበያን በመተቸት የተፈጠረ ምክንያቱም የነጻ ገበያ ሀሳብ አለም ላይ የሚሰራበት ቦታ አለ የማይሰራበትም ቦታ ኤክሰፕሽኑን ይዞ የሚቀጥ ነው የልማታዊ መንግስት ሀሳቦች ብዙ ጊዜ በሶስተኛው አለም ና በድ ሀገሮች በጣም የተቀነቀነ ነው ይሄም የሚሆንበት ደግሞ ከድህነት ከችጋር ከጠን ታሪካችን ጋር በጣም የተያያዘ ነው ምክንያቱም የነጻ ገበያ ንድፈ ሀሳብ የሚያቀርብልን አንድ ነገር መንግስት እጁ ይሰብሰብና በነጻ ገበያ መርህ ሰዎች ይተወዳደሩ ሀብት ይፍጠሩ ስራ ይቅጠሩ በዚህ መንገዱ እድገት ይመጣል የልማታዊ መንግስት የሚለው አንድ ወጥ የሆነ ለሁሉም ሀገር የሚሰራ አንድ ወጥ የሆነ ንድፍ ሀሳብ የለው ወይም በዚህ መንገድ ሂድ ወይ በዚህ መንገድ ሂድ ብቻ ብሎ የሚያስገድድም አንድ ነገር የለም ልማታዊ መንግስት የሚለውን በፖሊሲ ደረጃ የተገበሩ ወይ በዛ አቅጣጫ ሄዱ ሀገሮችን በንጽጽር ስናየው አንድ ወጥ የሆነ የልማታዊ ፖሊሲ የሚባል ነገር የለም ግን እያንዳንዱ አገር እንደ እያንዳንዱ ሀገር ፍላጎት ኢኮኖሚ ፖለቲካ ታሪክና መዋቅራዊ ምላሽ የመስጠት ወጣም ወደ ራሱ የሚመለከት ወይም የራሱን ችግር አጢኖ ለራሱ ችግር ራሱ ከውስጥ የሚመጣ መፍትሄ መስጠት መላ የመፈለግ አቅጣጫን የሚያሳይ ነው ከብዙ አገሮች ስንመለከት ማለት ነው ስለዚህ የነጻ ገበያን በትችት ደረጃ ተችቶ የሚነሳው የልማታዊ መንግስት አስተሳሰብ መንግስት ፕሮአክቲቭ ያገባኛል በማለት ልማት ላይ መሳተፍ አለበት ምክንያቱም ከአቅም አንጻር በድህነት በድሀገር ኮንቴክስት መንግስት ነው ትልቁን የኢኮኖሚ የፖለቲካ ሀይል መሆን የሚችለው ስለዚህ የልማት የመንግስት ሀሳብ ከነጻ ገበያ ሀሳብ የሚለየው የመንግስት ድርሻ ምን መሆን አለበት በሚለው ጥያቄ የመንግስት ድርሻ ምን መሆን አለበት የሚለው ሁለቱን ይለያያል የነፃ ገበያው ሀሳብ መንግስት በተቻለ መጠን እጁን ሰብስቦ ይቆይ የሚል ምልሽ በአለም ደረጃ እንደዛ ነው ተገብረው የሚለው ብዙ አከራካሪ ነገር ነው እንደዛ መንግስት እጅና እግሩ ታስሮ ሁሉን ያለበት አገር ታሪክ በጣም አስቸጋሪና አከራካሪ ነገር ነው የለም ብሎ ለማለት ሁሉ ይቻል ምክንያቱም መንግስት በተለያየ መንገድ አገር ውስጥ ላሉ ባለሀብቶች አገር በቀል ለሆኑ ቢዝነስስ ወይም ኩባንያዎች በተለያየ መንገድ ጥበቃና ከለላ ሲያደርግ ይገኛል በቀጥታም በተዘዋዋል ስለዚህ ለእኛ እንደሚነግሩን ሁሉን ነገር ወለል አድርጎ ከፍቶ በነፃ ገባይ ውድድር ብቻ ሁሉ ነገር ይፈታል የሚለው መላምት በማስረጃም በታሪክም በብዙ ነገር ትችት ቀርቦበት የታየ ነው የልማት አስተሳሰብ የሚለው እዚህ ውስጥ የሚመጣው አንድ ወጥ የሆነ የልማታዊ መንግስት ፖሊስ የሚል ሞዴል ባይኖር የሚያሳየው ግን የመንግስት ድርሻ ጉልህ ሚና መጫዋት እንዳለበት ምን ማለት ነው መንግስት ስቴት ኦንድ ማለት አይደለም በነገራችን ላይ የልማታዊ መንግስት ሲባል ሁሉን ነገር መንግስት ይቆጣጠር ማለት አይደለም የልማታዊ መንግስት አስተሳሰብ ከነጻ ገበያ መርህ የተወሰነ ነገር ይወስዳል ከመንግስት መር የኢኮኖሚ መር ወይም ስቴት ሌድ የሚሉት ከዛም ከሁለቱም ቀይጦ የሚሄድ ነው ለምን ከሁለቱም መቀየጥ ያስፈለገበት ምክንያት መንግስት ህዝባዊ አገልግሎት በሚሰጡ ተቋማት መንገድ ጤና ትምህርት ከማዳረስ አንጻር ያንን እንደ ተቀዳሚ ስራው ልማትን ማምጣት እንደ ተቀዳሚ ስራው አድርጎ ያስቀምጣል ማለት መንግስት አስተሳሰብ ስለዚህ ብዙ ጊዜ ከነጻ ገበያ መርሆችም የብዙ ነገሮችን ሲወስድ ታያለሽ ፕራይቬታይዝ የሚያደርግበት ደረጃ አለ ግን ዋና ሀሳቡ በኋላ ላይ እናወራለን ምን እንግዲህ ልማት ከንጉሱ ጊዜ ጀምሮ የተሞከረ ሀሳብ ነው በሀገራችን ሁልጊዜም በወቅቱ ያሉ መንግስታት የሚያስቡት ከደህንነት ስለመውጣትና ስለ ልማት ያስባሉ በደርግ ጊዜም የልማት እቅዶች ነበሩ የኢህአዴግ ልማታዊነት ከሌሎች አገሮች የወሰደው ልምድ ምንድን ነው ምናልባት እዚህ ላይ መንግስት ወደ ኢንዱስትሪ ለመሸጋገር የወሰደውንም እንቅስቃሴ ማየት እንችላለን የልማታዊነት ሀሳቡ የትኛው ነው የኛ የትኛው ነው ከውሰት ያመጣ ነው የሚለውንም አብረህ እንድታነሳው ፈልጌ ነው አዎ ይሄ እንግዲህ እንዳተያየቱም ይወስናል አንዳንድ በውጭም አገር ውስጥም ያሉ ጸሀፍት ስለ ኢትዮጵያ የልማታዊ መንግስት ሀሳብ በኋላ እናወራበታል እንግዲህ በዝርዝር ልማታዊ መንግስት ምን ማለት ነው ምን አይነት መልክ መናዊ ባህርያት አሉት እንዴት ነው የሚገለጸው ራሱንስ እንዴት ነው የሚያደራጀው ና የሚለውን እናወራበታል ግን የዚህ የልማታዊ መንግስት ሀሳብ የሚለው የሀገር ውስጥም የውጭም ጻፍቱ እንደሚያቀርቡት አንዳንዶቹ ከምስራቅ ኤዥ ሀገሮች የተኮረጀ ወይም ከነሱ አይተን የተዋስ ነው ነው እና በተለይ ደግሞ ከቻይና ቻይናን የማስመሰል ወይም ከቻይና የመኮረጅ የተኮረጀ የኢኮኖሚ ፖሊሲ ነው የሚል አይነት ነገር አለ እኔ ሙሉ በሙሉ እንደዚህ አይነት ሀሳብ አልቀበሉ የማልቀበልበት በሁለት መሰረታዊ ነገር ነው አንደኛ እንደ ነገርኩሽ ኢትዮጵያ ለረጅም ጊዜ በድህነት የኖረን ህዝቦች ነን እና የድህነት አስቸጋሪ መንገድ ፖለቲከኞቻችን ይሁኑ ሊቃኑ በደንብ ጠንቅቆ የሚያውቁት ነገር ነው በተለይ ደግሞ በከፍተኛ ህዝብ ቁጥር እየጨመረበት ያለበት አገር ውስጥ እና ድህነት ደግሞ በአስከፊ ሁኔታ እየከፋበት በሄደ አገር ውስጥ የመንግስት ድርሻ ምን መሆን አለበት የሚለውን ቁጭ ብሎ ከማሰብ የመጣ ን ማለት ነው አንደኛ ታሪካችንም የሚያሳየው ለረጅም ጊዜ ስቴት ሌድ ስቴት ኦ እንዲሆኑ ብዙ ተቋማት ያሉብን ነው መንግስት ነው ትልቁን ድርሻ ኢኮኖሚ አውታር ውስጥ ይጫዋል ኢትዮጵያ በታሪኳ ይሄ ከዚህ የተለየ ታሪክ የላት በ1990ዎቹ መጀመሪያም ላይ የነጻ ገበያ ቢባልም ነገርኩሽ ለአፍ ነው እንጂ አብዛኛው ነገር ወደዛ አቅጣጫ ሄደም አልነበርም ምክንያቱም በተጨባጭ ለእኛ ሀገር ፖለቲካ ኢኮኖሚ የሚጣጣም አልነበርም በቀላሉ የምናዋህደው ነገር ስላልነበር ይሄ ደግሞ ከሁሉ በላይ ከድህነት ታሪካችን ጋር የተያዘ ማህበራዊ አገልግሎቶችን የማዳረስ ግዴታ ትምህርትን ጤናን መንገድን የተለያዩ አይነት ማህበራዊ አገልግሎቶችን ለህዝብ የማዳረስ ግዴታ ል ይሄ ደግሞ ሊሆን የሚችለው በግል ኩባንያዎች በነጻ ገበያ ውድድር ውስጥ አይደለም የብዙ ሀገሮችን ታሪክ ብንመለከት እንደዚህ አይነት ፐብሊክ ኢንቨስትመንት ላይ ስራዎች ላይ መንግስት ነው ትልቁን ድርሻ ሊጫዋት የሚችለው ምክንያቱም በተጨባጭ ባለው የአፍሪካ ኮንቴክስት የህዝብ ቁጥር መጨመር የድህነት መክፋት እና ህዝባዊ አገልግሎቶችን የማዳረስ ጥያቄ በነጻ ገበያ መርህ የመንግስት ድርሻ ውስን ሆኖ የሚቻል አይደለም ስለዚህ የልማት የመንግስት አስተሳሰብ የሚመጣው ምንድን ነው በተቻለ መጠን በመርህ ደረጃ ነው ማሽ በተግባር ሊለይ ይችላል በመርህ ደረጃ ግን ከሀብት ፈጣሪ የሆኑ ብሔራዊ ባል ሀብቶችን አገር በቀል የሆኑ የሀብት ማመንጫና ማከማቻ መንገዶችን የሚያበረታታ በተቻለ መጠን የአገር ውስጥ ሀብት ፈጣሪነትን ከግል ከፕራይቬት ሴክተሩም መንግስት የሚኖረው ወዳጅነት ወይ ቁርኝት እየፈጠረ ስትራቴጂክ የሆነ ግንኙነት እየፈጠረ ሀብትን የማፍራት እና ሀብትን የተፈራውን ሀብት ደግሞ የማዳረስ በማህበራዊ አገልግሎቶች ውስጥ በምናም ስለዚህ ሙሉ በሙሉ እያንዳንዱ ሀገር የልማታዊ መንግስትን ታሪክ ስንመለከተው በብዙ ነገር ልማታዊ መንግስት የሚባለው ነገር ብዙ ሀገሮች ላይ በተለይ ውጤታ መሆኑ የወጣበት ሀገር ላይ የአንድን ሀገር ኢኮኖሚ ፖለቲካ ባህል በአንጸባረቀ መልኩ የመጣ ነው በተጨባጭ አገር ውስጥ ከሚኖረው ችግር አንጻር የሚመነጭ ንድፍ ሀሳብ ነው የኢትዮጵያን የልማታዊ መንግስት ከሌላ የልማታዊ መንግስት ጋር ላወዳድረው ብ ብዙ ልዩነት ልታይበት ትችላለች ልዩነቱን የምታይበት መንገድ ግን ለምሳሌ ልማታዊ መንግስት የሚባለው ሀሳብ ኢትዮጵያ ውስጥ የለም ብለው የሚከራከሩ ሰዎች የለም ውሸት ነው ይሄ ኢህአዲግ የፈጠረው ነገር ነው እንጂ እንዳውም ኮማንድ ኢኮኖሚ ነው ኮማንድ ኢኮኖሚ ነው አሁን መንግስት ሁሉንም የሚቆጣጠር ሁሉንም የሚቆጣጠርበት እንግዲህ አሁን ትልቁ ሚስፐርሰፕሽንም እዛ ነው አሁንም በጽንተ ሀሳብና በተግባር ደረጃ ሊለያይ ይችላል ግን ልማትን እንደ ትልቅ የመንግስት ግብ አድርጎ በመሄድ ልማታዊ መንግስትነቱን ያሳየ ይመስል በተለይ ደግሞ ልማታዊነት የሚለውን ሀሳብ በፖለቲካው በማህበራዊ በሁሉም ሴክተሮች ውስጥ ተቀባይነት እንዲያገኝ በማህበረሰብም ደረጃ በልማት የመነሳሳት የመነቃቃት ነገር እንዲፈጠር በማድረግ ደረጃ ልማታዊ የሆነ አቅጣጫዎች ነበሩት ይሄ ምንም ይካድ አይደለም ግን ከቻይና ቀጥታ የተኮረጀ ወይ ከሌላ ከምስራቅ ኤዥ ሀገር ቀጥታ የመጣ ነው የሚለው ነገር ከእኛ ታሪክ ጋር ብዙ የሚሄዳል ምክንያቱም ብዙ ጊዜ ከደርግም ጊዜ ጀምሮ አይተሽ ከሆነ በጣም በትልቁ የመንግስት ይሄ ማህበራዊ አገልግሎቶችን ከማዳረስ አንጻር የመንግስት ድርሻ ሁሌም ጉልህ ሚና ነው የመንግስት ድርሻ በነጻ ገበያ እንደሚታሰበው ውስን ሆኖ አያቅም በኢትዮጵያ ታሪክ ውስጥ እና ሁል ጊዜም ቢሆን ማህበራዊ አገልግሎትን ማዳረስ ና በተወሰነ ደረጃም ልማትን የማፋጠን አላማና ህልም አለ አሁን ከቅርብ ጊዜ ወዲህ ግን በጣም አርቲክሌትድ በሆነ መንገድ የቀረቡ ጽሁፎች አሉ በተለያዩ የመንግስት ሀላፊዎችም በተለያዩ ሰዎችም ደረጃ ለምን ልማት ን እንይዛለን ልማት ያቅጣጫ እንይዛለን ሲሉ መነሻቸው የነጻ ገበያ ፕሪስክሪፕሽንስ እኛ ሀገር እንዴት ላይሆኑ እንደሚችሉ በማሳየት ላይሆኑ የሚችሉ የሚያሳዩበትን ዋነኛው ምክንያት ምንድን ነው ይሄ የነጻ ገበያ ውድድር ወይም የነጻ ገበያ መርህን ያስተዳድረን የሚለው ሀሳብ ለእኛ ሀገር ሊሆንበት የማይችለው ምክንያት ማህበራዊ አገልግሎቶችን ማን ነው የሚሰጠን ባለሙበት ባለሙበት ባልትም ባላሉበት ሁኔታ እንዴት ነው የሚሆን ስለዚህ ዝም ብለን ለነጻ ገበያ ብትከፍት ነጻ ገበያ ኦረዲ የለማው አካባቢ አሁን ለምሳሌ ቀላል በሆኑ መንገዶች ሆቴል ና ቱሪዝም ኢንዱስትሪ ውስጥ ብዙ ፕራይቬት ሴክተር ልታገኝት ይችላል ሆቴል ሰርቪስ ውስጥ እያከራየ ሰርቪስ ውስጥ ሊሰራ ይችላል ማኒፋክቸሪንግ ስራ ላይ ግን ይችላሉ ምክንያቱም ለምሳሌ ስለ ማኒፋክቸሪንግ የምናወራ ከሆነ የሀይል አቅርቦት ያስፈልግ የሀይል አቅርቦት ገንብቶ ፋብሪካ የሚያቋቁም ፕራይቬት ሴክተር አለ ብሎ ማሰብ እኔ ትንሽ የዋህነት አደለ መጀመሪያ እነዚህ ማህበራዊ ሰርቪሶች መቅረብ አለባቸው ማህበራዊ አገልግሎቶቹ ባልቀረቡበት ሁኔታ እንዴት ይሆናል ኢቨን ኢንዱስትሪ ወይም ለማበረታታት ይባል ሌላኛው ግን ማህበራዊ አገልግሎትን ማዳረስ ትልቅ አላማው አድርጎ የተነሳ ነው ምክንያቱም ትምህርት ጤናና መንገድና የተለያዩ ማህበራዊ ተቋማት እንደዚህ በፍጥነት እያደገ የሚመጣ ህዝብ በጣም ወሳኝ እና ይሄንን ህዝብ ደግሞ ስራም ልትፈጥርለት ይገባል የምትፈጥሪለትም ስራ ደግሞ አገር ውስጥ ያለውን ሀብት አሟጦ ተጠቅሞ አገር ውስጥ ያለን ሀብት መፍጠርና ማካበት እና ማከፋፈል የሚችል አቋም የያዘ መንግስት ያስፈልገናል ከሚል አስተሳሰብ ነው እንግዲህ ምንድን ነው በኢትዮጵያ ልማታዊ መንግስት ጽንሰ ሀሳብ ተግባር ላይ የዋለው በምን መንገድ ነው የሚለውን እንድታነሳው እፈልጋለሁ ዴሞክራሲያዊ ነበር የልማታዊ መንግስት መርህ በሁሉም መስክ የርዮት አለም አቅጣጫ ወይም መስመር መሆኑ ለምሳሌ ሚዲያው ሳይቀር ኪነጥበቡ ሳይቀር ልማታዊ ባለሀብት የሚለው አንስተ ደግሞ አንዳንድ ነገር ብታነሳ ደስ ይለኛል በዛውም እግረ መንገድን ቀደም ልማታዊ መንግስትንም በኢትዮጵያ የተተገበርበትንም መንገድ እንድታየው ብዬ ነው እንግዲህ ትንሽ ወደ ኋላ ወሰድ ላርግሽ ና ሁለትነጥ ብዬሽ ወደ ጥያቄው ገባል እንግዲህ ልማታዊ መንግስት የሚባለው ነገር እንዳልኩሽ ቅድም አንድ ወጥ የሆነ ሲንግል ሞዴል ወር ቴምፕሌት የለም እያንዳንዷ ሀገር የተለያየ አይነት ልምድን የእያንዳንዷ ነገር ልምድ የወሰደ ነው ከሚለው ሀሳብ እንነሳ ና አንድ ወሳኝ የሆነ ነገር እዚህ የልማታዊ መንግስት ጥያቄ ውስጥ ጠንካራ የሆኑ ተቋሞችን የመገንባት ግድ ይላል ምን ማለት ነው ጠንካራ የሆኑ ተቋሞችን ስልሽ የፖሊሲ ውሳኔዎች ላይ ልማታዊ መንግስት የሚያስብለ ወይ የመከራከሪያ ነው ለምሳሌ የፖሊሲ ውሳኔዎች ላይ ነጻነት ያለው መዋቅር ያስፈልጋሉ ያስፈልጋል ምን ማለት ነው ፖሊሲዎችን የምናወጣበትና የምንተገብድበት በነጻነት ሀይ ዲግሪ ኦፍ ኦቶኖሚ ይጠይቃል ይሄ ደግሞ ከሁለት ነገሮች ይመነጫል አንደኛ የፖለቲካ ሊቃኑ መነሻቸውን መድረሻቸውን የአንድ አገር ችግር ና ከአንድ አገር ችግር አንጻር መፍትሄ የመመለስ ጉዳይ ነው ስለዚህ የቅድሙ አይነት የነጻ ገበያ በአለም ባንክም ቢሁን በአይምፍም ተጽፎ የሚሰጡንን የኢኮኖሚክ ንድፍ ሀሳቦች እንዳለም አይተገብር ወደ ራሱ ወስዶ ራሱን አስመስሎ ያንን ቀጥታ የሚቀበል ሳይሆን የራሱ የሆነ የኢኮኖሚ ንድፍ ሀሳብ የሚፈጥር ግን ነሰሰሊ ሁሉም ከዛ የሚመጣው ነገር ስተት ነው ማለት ላይሆን ይችላል ስለዚህ ትልቁ የሚታየው ነገር ፖሊሲን በነጻነት ፖሊሲን በነጻነት በፖለቲካዊ ነጻነት ራሱን የሚመስል ፖሊሲ ወይም ራሱን የሚመስል የኢኮኖሚ አጀንዳ የሚያቀነቅን አመራር ይፈልጋል ወይም ያም አመራር ጠንካራ የሆነ ና ቴክኒክ አቋም ያለው ያወጣውን ፖሊሲ ማስፈጸም የሚችል ተቋም ይፈልጋል ማለት ነው ይሄ እንግዲህ በምንድፋ አሳቢ የብዙ ልማታ የመንግስትን ተገበርን የሚሉ ሀገሮች ልምድ የሚያሳየው ሀይ ዲግሪ ኦፍ ኦቶኖሚ ያለ ለዋላይነት አላቸው በፖሊሲ ማውጣት እና ማስፈጸም ላይ ከፍተኛ የሆነ የልዕልና ምንድን ነው የሚባሉ ኦቶኖሚ አላቸው በሀገር ውስጥ ካሉ ፕራይቬት ኢንትረስትስም አይያዙ በውጭም ከሚመጣ ተጽዕኖ አይወድቁ ስለዚ በተቻለ ሙሉ በሙሉ በነጻነት ይሰራሉ ማለት አይደለም ግን ይሄ ግን የሚያሳየው ሀይ ዲግሪ ኦፍ ኦቶኖሚ አላችሁ ራሳቸውን የሚመስል ኢኮኖሚ በመተግበር በዚህ አንጻር ኢትዮጵያ ለረጅም ጊዜ ከተለያየ አለም አቀፍ ተቋማት ከሚደርሰው ጫና በመቋቋም በተቻለ መጠን የተወሰኑ ለእኛ ይመጥንናል ያሉትም በመውሰድ አይሆንን የሚያሉትን ደግሞ እምቢ በማለት በእምቢተኝነት ማለት ነው የቆዩበት ሁኔታ አለ ይሄ እንደ ጥንካሬ ይታያልእንደ ጥንካሬ ሊታይ ይችላል ግን ጠንካራ ተቋሞች ነበሩ ወይ እንደዚህ አይነት ትልልቅ የኢኮኖሚ ንድፍ ሀሳቦችን ለማስፈጸም የሚበቃ ጠንካራ ቢሮክራሲ ነበረ ጠንካራ የቴክኒካል ቲም አለ ወይ ይህንን አርቲክሌት አድርጎ የሚለው ነገር በጣም ብዙ ችግር በኢትዮጵያ ውስጥ ያስከተለውንም ነገር ማየት እንችላለን ለምሳሌ ቅድም አንቺ እንዳልሽኝ ልማታዊ ጋዜጠኛ ልማታዊ ኪነ ጥበብ ሰው ልማታዊ ሁሉም ነገር ወደሚል ደረጃ ተደርሷል እንግዲህ ይሄ ለረጅም ጊዜ ችግር ሆኖ ያየሁት እኔ ኢትዮጵያ ውስጥ የ ፓርቲ ስቴት መርጀር አለ መንግስትና ፓርቲ ፓርቲ የመደበላለቅ ነገር ስለዚህ ፓርቲው ይሄ ወይም ልማት መንግስት ቢሆን ሀሳብ ይዞ ሲመጣ ሁሉ ነገር በልማታዊ መንግስት መቃኘት አለበት የሚል ፖለቲካዊ አንድምታ ይዞ መጣ ይሄ ፖለቲካዊ አንድምታ ደግሞ የጭቆና መሳሪያ ልዩነት ሀሳብ ያላቸው የልማታዊ መንግስት እንትኖች የሚያነሱት ብዙ አይነት ነገር አለ መንግስት ከተለያዩ ህብረተሰብ ክፍሎች ጋር ከአገር በቀር ባለሀብቱ ጋር ከተለያዩ ህብረተሰብ ክፍሎች ጋር የሚፈጥረው ስትራቴጂካዊ ግንኙነት አለ ያ ስትራቴጂካዊ ግንኙነት የሀገርን ሀብት ለማዳበር የሀገርን ሀብትና ሪሶርስ አሟጦ ተጠቅሞ በራስ ጉልበት የመልማት ህልም ያለው አስተሳሰብ ስለዚህ ይሄንን ህልሙን የሚተገብርበት የተለያዩ መንገዶች አሉ ለምሳሌ ብዙ ቆንጆ ቆንጆ የሆኑ ጽሁፎች አሉ በተለይ በጣም ዴሞክራቲክ የሆነ ዴቨሎመንታል ስቴት በሚሏቸው በጣም አሳታፊ ጋባዥ የሆነ ከህብረተሰብ በጣም ለህብረተሰብ ቅርብ የሆነ ህብረተሰብ ውስጥ ሆኖ የሚሰራ የመንግስት አወቃቀር ና የህብረተሰብን ተሳትፎ ደግሞ የሚያበረታታ በተለያየ መንገድ የህብረተሰብን ግብአት የሚወስድ ነገር ግን ሙሉ በሙሉ ደግሞ በተለያዩ የፖለቲካ ፍላጎቶች ውስጥ ታስሮ እንዳይቀር ደግሞ ነጻነቱንም የሚጠብቅ ጠንካራ የሆነ ቢሮክራሲ እና የተቋማይ ምሳሌዎች ብታነሳ ደስ ይለኛል በዚህ ላይ አንዳንድ ሀገሮችን የእኛ ሀገር ምናልባት የወረስ ነው ይሄ የግራ የማርክሲዝም ሌኒዝም የሬዮት አለም ፍልስፍና ምራሱ ይሄ ከግል ንብረት ጋር የተያያዘው ለምሳሌ አሁን የአገር ውስጥ ባለሀብትን የምናይበት መንገድ ራሱ አስቸጋሪ ስለነበር ይመስለኛል እና እሱም ጥላ ያጠላበት ይመስለኛል እና ሁሉንም ነገር በየኔና ከኔ ውጪ በሚል የመከፋፈሉ ነገርም ችግር ያለበት ይመስለኛል ግን ደግሞ የተሳካላቸው አገሮችን ልማታዊ መንግስት መርህ ዲሞክራቲክ አካሄድ የተከተሉ ና በተወሰነ ደረጃ ማለት ነው እያነሳ ብታስረዳን ደስ ይለኛል አሁን ቦትስዋና ይነሳል ከአፍሪካ አደለን እነዚህ ሀገር የህዝብና የመንግስት ግንኙነት ምን መሳይ ነበረ ቦትስዋና ሞሪሸስ በዚህ አይነት ልምዶች ይነሳሉ እንግዲህ ትንሽ አንድ አከራካሪ የሚሆን ነገር አለ ስለ ሌሎች ሀገሮች ልምድ ስንነሳ የሌሎች ሀገሮችን ልምድ የምናይበት በራሳቸው መነጸር በራሳቸው ተሞክሮ ብናያቸው ጥሩ የሚሆን እውነት ነው አሁን ለረጅም ጊዜ የሚታይ ትንሽ የሀሳብ መደበላለቅ ነገር አለ እዚህ ጋር እሱን አንጽተን መሄድ አለብን እኔ ይሄ ልማታዊ መንግስት የሚባለው ነገር ቅድም እንዳልኩሽ ሶስተኛ አማራጭ ይመስለኛል ገበያ ምር የሚባላለ የነጻ ገበያ ከዛ ደግሞ መንግስት መሪ የሆነው ኢኮኖሚ አለ የሶሻሊስት የፖለቲካል ኦሪንቴሽን ምናም ብለው የሚያስቀምጡት ማለት ነ የኮማንድ ኢኮኖሚ ሁሉንም እዛ ውስጥ የተለያየ ስም ይሰጧቸው ይሄኛው የልማት አቅጣጫ የሚሉት ግን ሁለቱም ጥግ የያዙ እልም ያለ ነጻ ገበያ ብቻ ወይም በመንግስት ቁጥጥር ስር ብቻ የሚለው ሁለቱ ጠርዝ ሀሳቦች አያዋጡ መሀል የሆነ ተራማጅ ነው የሚባለው ፕራግማቲክ የሆነ ሁኔታዎችን ያገናዘበ አማራጭ የልማት መንግስት አማራጭ ለዛ ነው ከተለያዩ የፖለቲካ እና ኢኮኖሚ ታሪክ ባለቤት ከሆኑ አገሮች አንጻር ለእያንዳንዱ አገር የራሱን የሚመስል ነገር ይዞ መሄድ አለበት የሚል አስተሳሰብ ነው ልማታ መንግስት አስተሳሰብ ለምሳሌ ውጤታማ የሆኑ የልማታዊ መንግስት በተለይ ደግሞ ዴሞክራሲ የሆነ ግንኙነት በመገንባት ላይ ተብሎ ሲታሰብ አንድ ትልቅ ከግምቱ ስጥ መክተት ያለብን ነገር አለ ልማትን አሳታፊ በማድረግ አሳማኝ ወይም በህዝብ ደረጃ ትልቅ ቅቡልነት ያለው ልማት ያስፈልገናል የሚል ብሔራዊ መግባባት እና ቅቡልነት ባለበት ሁኔታ ውስጥ ግንኙነቱን ልማታዊ ማድረግ በጣም ና የተሳለጠ የሚሆን በተለይ ደግሞ ዴሞክራሲያዊ ባህሪ መፍጠር ይቻላል ግን አስፈላጊነቱ ምንድን ነው ዴሞክራሲ መሆኑ ትልቅ የሚያስፈልግበት ምክንያት ማተ መንግስት የልማት መንግስት አስተሳሰብ ነው አስተሳሰቡ በተቻለ መጠን ልማቱ ውጤታማ ሊሆን የሚችለው በህዝቡ ደረጃ ተቀባይነት ሲኖሩ ህዝቡ ያስፈልገኛል ብሎ ተሳትፎ ሲኖር ተሳትፎ ሲኖር ተሳትፎ ደግሞ ከላይ የሚታዘዝ ሳይሆን በውይይት የሚመነበውይይት ከታች የሚመጣ እና ምን ማለት ነው መንግስት የኢኮኖሚ ልማትን እንደ ትልቅ የፖለቲካ አጀንዳ ይዞ የሚራመድ አንድ መንግስት ህዝቡን እንዴት በዚህ ዙሪያ ሊያስተባብርና ሊያነሳሳ ይችላል የሚለው ጥያቄ በጣም አከራካሪ ሆኖ ይወጣል በልማት መንግስት ብዙዎቹ የሚሉት የልማት መንግስት እንደው አብዛኞቹ የልማት መንግስት ጨቋኞች ና ከጭቆና ጋር የተገናኘ ነው ስለዚህ ልማትን እንደ ፖለቲካ መሳሪያ ብቻ የሚጠቀም እንደ ኢኮኖሚ ስትራቴጂ አጀንዳ ብቻ አይደለም እንደ ፖለቲካ መሳሪያ ተጠቅሞ ነጻነትን የሚጨፈልቅ ሰብዊ መብትን የሚረግጥ ተቋም ነው ግን ይህንን ህዝብ በኢኮኖሚ ከዚህ ወደዚህ አደርሰዋለሁ ብሎ የራሱ እቅድ አለሁ ስለዚ ይሄ በጣም በአብዛኛው በአስራዘጠኝ ስልሰዎቹ ታይቷል ብዙ አገሮች ላይ በአስራዘጠኝ ስልሰዎቹ ምን ይሏል ክላሲካል ዴቨሎፕመንታል ስቴትስ ይሏቸዋል የመጀመሪያዎቹ ዴቨሎፕመንታል ስቴቶች በጣም ኦቶሪታሪያኒዝም የበረታባቸው ጭቆና የበረታባቸው ናቸው ምክንያቱም ከጉልበት ጋር ይተገናኛል ምክንያቱም ትልቅ የሆነ ከሁሉ ነገር ባሻሽ ልማትን የማንገስ በውዴታም በግዴታ የማምጣት አይነት ትልቅ ህልማል እና በዚህ ዙሪያ ትልቅ መስዋዕት የከፈሉ አገሮች አሉ ለምሳሌ ለጣም ለረጅም ጊዜ የሲንጋፖር የቻይና ታሪክ የሚያሳየን ትልቅ የጭቆና እንትን ነበረ ልማታዊ መንግስት በመተግበር ዙሪያ ግን አሁን አሁን እየመጡ የመጡት አሁን በቅርብ ጊዜ እንደነ ሞሪሽስ ቦትስዋና ብራዚል አይነት ሀገሮችን እንደ ልማታዊ መንግስት እያነሱ ሷቸው ሰዎች አሉ ይህ እንግዲህ አከራካሪ ነው ብራዚል ልማታዊ መንግስት አይደለም ብሎ የሚከራከርም ብዙ ሊኖ ይችላል ቅድም ባልኩሽ ሚኒመም ስታንዳርድ ና በዛ መስፈርት ልማታዊ መንግስቶች የበለጠ ዴሞክራቲክ እየሆኑ መጥተዋል እንደነ ብራዚል አይነቶቹን ብንመለከት ነው ይሄ ግን ዴሞክራቲክ ሲባል የተለያዩ መስፈርቶችን እያስቀምጡ የሚከራከሩ ሰዎች አሉ አንዳንድ ሰዎች ልማታዊ መንግስትን ከሶሻሊስት ኮማንድ ኢኮኖሚ ጋር ብቻ ምንድ ነው መንግስት መር ማለት ነው መንግስት መር ማለት አይደለም መንግስት መርም ማለት አይደለም ገበያ መርም ማለት አይደለም የሁለቱንም ነገሮች አዋህዶ ይዞ የሚሄድ ነገር ነው ብለን ስቴት ሶሳይቲ ሪሌሽንሽፕ ውስጥ አምጥተን ይሄን ስንመለከተው ለምሳሌ ሊብራል ዲሞክራሲ ብለው የሚያወሩት የህዝብ ተሳትፎ እናንትን ብለው የሚያወሩት ከነጻ ገበያ ጋር በፅንሰ ሀሳብ ደረጃ በጣም የተሳሰረ በነጻ የሀሳብ ፊልሚያ ስልጣን ይዘው የሚወጡ ናቸው ስለዚህ ፍሪ ን ፌር ኤሌክሽን የፖለቲካ ፓርቲዎች ብዝሀነት ያለበት በውድድር በተለያየ ጊዜ በነጻና ፍትሀዊ ምርጫ ውድድር ውስጥ ገብተው የተለያዩ ፖለቲካ ቡድኖች እያሸነፉ እየወጡ ስልጣን የሚይዙበት ነው የሚሉ አሉ ልማታዊ መንግስት ታሪክ ደግሞ በጣም ወደኋላ ሄደን ስንመለከተው ብዙዎቹ የልማታዊ መንግስቶች አንድ ፓርቲ ላይ ለረጅም ጊዜ የሚቆይበት ለምሳሌ የሳውዝ አፍሪካን እንደ ልማታዊ መንግስት የሚያወሩ የሳውት አፍሪካ ዴቨሎፕመንታል ስቴት ነው ብሎ የሚከራከሩ ሰዎች የሚያሳዩታል የሳውዝ ኮሪያን ኤክስፔሪንስ የጃፓንንም ኤክስፔሪንስ እያነሱ አንድ ፓርቲዎች ለረጅም ጊዜ ስልጣን የቆዩበትን ነገሮች ያሳያሉ እና ምንድነው ታዲያ ዚህ ውስጥ ዴሞክራቲክ የሆነው ነገር ሲባል አይ ከፍተኛ የሆነ የሲቪል ማህበረሰብ ተሳትፎ ያለበት አንድ ጠንካራ አውራ ፓርቲም ቢኖር ከፍተኛ የሆነ የህዝብ ተሳትፎን የሚያበረታታ የህዝብ ተሳትፎን የሚያሳልጥ ብዙ አማራጭ መንገዶችን የቀየሰ መዋቅር ነው ያላቸው ጠንካራ የሆኑ የፍት ተቋማት የሌበር ዩኒየኖች ምናምን የነበሩባቸው ናቸው ስለዚህ ዴሞክራሲ እንደው መለኪያያ ነው መሆን ያለበት ነጻና ፍትሐዊ ምርጫ ወይም ፖለቲካ ፓርቲ መለዋወጥም አይደለም ከሚል አንጻር ተሳትፎን ላይ ትኩረት የሰጠ ማብራሪ ይሰጣሉ ማለት ነው እንደው የአገራችንን ልማታዊ. የኢኮኖሚ ፖሊሲ መርህ አንዳንድ ነገሮችን ብናይ ደስ ይለኛል ቅድምም አንስትኸዋል አሁን ለምሳሌ የግሉ የንግድ ማህበረሰብ ወደ ኢንዱስትሪ እንዲሄድ የመፈለግ ነገር ነበረ እንዲሁም ከዛ በፊት ኢህአድግ የአርሶ አደሩ ፓርቲ ነኝ ብሎ ስለሚያስብ ትኩረቱ ወደ ግብርና መር የኢኮኖሚ ፖሊሲ ወይም ደግሞ ከግብርና ወደ ኢንዱስትሪ የመሄድ አቅጣጫን የሚከተል የኢኮኖሚ ፖሊሲ ሲባል ነበረ ነገር ግን ደግሞ ጭልጥ ብሎ ወደ መንግስት አብዛኛውን ነገሮች ወደ መቆጣጠር ከመሄዱ በፊት ለግሉ የንግድ ማህበረሰብ ወደ ኢንዱስትሪ እንዲሄድ አንዳንድ ግፊቶችም ማበረታታዎችም ነበሩ እነዛ ስላልሰሩ ይመስለኛል መንግስት ወደ ኢንዱስትሪ ለመሄድ ሙከራ ያደረገበት አለ ለምሳሌ በደርግ ጊዜ የነበሩት ፕሮጀክቶች ነበሩ እነዚህ ፕሮጀክቶች የሆርማት የምን የምን ፕሮጀክቶች የሚባሉ ከመሳሪያ ከማምረት ጋር የተያያዙ በተለይ በሰሜን ኮሪያ ድጋፍ ወደ ክላሽንኮቭ ወደምን ወደ ማምረት ይመስለኛል የሄዱ የተጀመሩ ፕሮጀክቶችን በአሁኑ ሰአቱ ለኢትዮጵያ ያስፈልጋሉ ወደሚባሉ ፕሮጀክቶች የማዛወር ነገር ለዛም ደግሞ ከመከላከያ የወጣው ሀይል ይህንን እንዲያደራጅ የማድረጉ ነገር እርግጥ አሁን ያሰርቷል አልሰራም የሚለው የምናየው ቢሆንም አጀማመሩ ግን ምን መሳይ ነበረ ሀሳቡ ምን ነበረ ችግሩ ለምን እንደዚህ ሆነ የሚለውንም አብረን እንድናየው ፈልጌ ነው እንግዲህ የግብርና ምር ከነበሩ አንጻር ብዙ ብቤ ያለው አንዳንድ ነገሮች በተለይ በየኢትዮጵያን የኢኮኖሚ ንድፈ ሀሳብ ከሚተቹና ከሚሞግቱ ሰዎች አንጻር ግብርና መር ብቻ መሆኑ በራሱ አደገኛ ነው ኢትዮጵያ ወደ ኢንዱስትሪ ፊቷ ማዞር አለባት ብለው የሚከራከሩ የተለያዩ ጽሁፎችን የቀረበበት ሁኔታ ነበር በተለይ ደግሞ ይሄ ኢንዱስትሪያላይዜሽን እንዴት ማፋጠን እንችላል በጣም በከፍተኛ ሁኔታ ድህነት ባለበት ሀገር ከፍተኛ የሆነ የህዝብ ቁጥር መጨመር ባለበት ቀጣሪ መሆን የሚችል ምክንያቱ ህዝቡ ቁጥር በጨመረ ቁጥር የእርሻ መሬቶች በጣም እየጠበቡ እየተጣበቡ ከእርሻ መሬቱ የተፈናቀለ ወደ ከተማ የሚፈልሰው ህዝብ ወጣት ቁጥር ስራ ፈላጊ ቁጥር እየጨምረ መጣ ቁጥር ትልቅ መፍትሄ ሊሰጥ የሚችለው አግሪካልቸሩን ይ ግብርናው ማዘመን አንድ ነገር ሆኖ ሳለ ያ ማዘመን ግን ቀጥታ ወደ ኢንዱስትሪላይዜሽን ይወስዳል የሚባለው መንገድ ብዙ ተግዳሮ እንዳሉ ስለታየ ቀጥታ ወደ ኢንዱስትሪ የኢንዱስትሪ ፖሊሲ ኖሩ ወጥ የሆነ ኢንዱስትሪ ፖሊሲ ኖሩ እንዴት እዜ ላይ መስራት ይቻላል የሚለውን ነገር ከቅርብ ጊዜ ወዲህ ሁለት ሺ ሰባት ስምንት ጀምሮ በመንግስት ደረጃ ነበር ኢኒሽቲቭ ተጀመረ የተለያዩ ኢንዱስትሪያላይዜሽን ማኒፋክቸሪንግ ውስጥ እንዲገቡ የማበረታታት ነገር ነበረ ከዛ በላይ ደግሞ አንድ እዚህ ውስጥ መገለጽ ያለበት በዚህ በኮኦፕሬቲቭስ በህብረት ስራ ማህበር እየተደራጁ ሰዎች ራስ አገዝ የሆነ ሀብት ፈጣሪ የሆኑ ምርትና ምርታን ላይ ትኩረት አድርገው የሀገር ውስጥ ገበያን ፍላጎት እያዳረሱ በኋላ ደግሞ አለም አቀፍ ተወዳዳሪ እየሆኑ መውጣት ይገባቸዋል የሚል ንድፍ ሀሳብ ጋር ይሄ በልማታዊ መንግስት አሁንም በተለያዩ ሀገሮች ልምድ አንጻር ከፍተኛ ውጤት ያስመዘገበ ነገር ምንድን ነው ከውጭ ተጽዕኖ ራሳቸውን ይጠብቁና በተቻለ መጠን አገር ውስጥ ያለ ባል ሀብትን ወይም አገር ውስጥ ያለ ሀብትን እንዲዳብር ባል ሀብት አገር ውስጥ ያሉ ኩባንያዎች አለም አቀፍ ተወዳዳሪነት እንዲያገኙ ድጋፍ እየተደረገላቸው እዛ ደረጃ የማብቃት ስራ ይሰራ ነበር በህብረት ስራ ማህበራት በተለያዩ በተለያዩ ነገሮች ሌላኛው ደግሞ መንግስት በራሱ ቁጥጥር ስራ አድርጎ የሚጀምራቸው ትልልቅ ምን ይሏቸው ሜጋ ፕሮጀክት ፈርቀዳጅ ነው የሚሏቸው ፈርቀዳጅ ምን ማለት ነው ትልልቅ ኢንዱስትሪዎችን መንግስት ሲያቋቁም በጽንሰ ሀሳብ ደረጃ ምንድን ነው የአገር ውስጥ ባለ ሀብት ይፈራል እዚህ ነገር ውስጥ መግባት አንደኛ አቅም የለውም ይፈራል ብቻ ሳይሆን የገንዘብም የቴክኒክም የሁሉም ነገር አቅም የለ ስለዚህ መንግስት ያንን ፈርቀዳጅ ሆኖ ያንን ያስቀምጥና ከዛ በኋላ ያንን እያሳየ ቀስ በቀስ እየወጣ ይሄዳል ከእንደዚ ነገር የግል ባለ ሀብቶ በቀል ባለ የበለጠ ሚና እንዲኖረው እያደረገ ይወጣል ይሄ እንግዲህ አሁንም በጽንሰ ሀሳብ ደረጃ ነው ጽንሰ ሀሳብ በስቶብናል በተግባር ደረጃ በጣም አስቸጋሪ የሆኑ ነገሮችን አይተናል የተናል ደግሞ እንዳ ወራ ነው ፖለቲካው በጣም በከፍተኛ አምባገነን ነሱ በነበረበት ጊዜ የፓርቲና የመንግስት ሀብት እና ድርሻ በተደበላለቀበት ሁኔታ ውስጥ እንደዚህ አይነት ነጻነቱን ጠብቆ የትልቅ የልማት ግብን ይዞ ውጤት ለማስመዝገብ የሚችል አቋም ነበረው የኢትዮጵያ ስንል በብዙ መንገዱ መተቸትና መነቀፍ የሚቻልበትን የተለያዩ አጋጣሚዎችም አይተናል በጣም በከፍተኛ ሁኔታ ከከፍተኛ የሀብት መባከን ጀምሮ ምዝበራዎች የተለያዩ ነገሮችን የሚጋብዝ ሆኖ ተገኝቷል ምክንያቱም ፕሮፌሽናል የሆነ የቢሮክራሲው ሌሎች አለሞች ላይ እንደምናያቸው የልማታዊ መንግስት ተሞክሮ ጠንካራ ና በነጻነት የሚሰራ ፕሮፌሽናል መፍጠር አልተቻለም በፓርቲ ወገንተኝነት ውስጥ በንትን ውስጥ በጣም የታሰረ እና ነጻነቱን ጠብቆ መውጣት ያልቻለበት ሁኔታ ተፈጠረ ማለት ነው ስለዚህ አሁን በቅርብ ጊዜዎች የምናያቸው አንዳንድ ትልልቅ የምዝብ የሀብት ምዝበራና ብክነቶች የምንሰማው በሚዲያም በምንም በተለያየ ነገር የምንሰማው ከዚህ ነጻነት ተቋሞቹ ነጻነት ከማጣት አንጻር ና ቅድም እንደነገርኩ የፓርቲውን የመንግስቱ ድርሻ በጣም ከፍተኛ የመደበላለቅ ችግርም ጋር አብሮ ተያይዞ የሚቀርብ እና ሌሎች ሀገሮች የሰሩ እነ ሜጋ ፕሮጀክቶች እኛ ሀገር ሊሰሩ ያልቻሉት በዚህ ምክንያት ነው ነው ምትለኝ እኛ ሀገር ሁሉም ሜጋ ፕሮጀክቶች አልሰሩም የሚል እንትን የለኝም። አክቹዋሊ እዛም ላይ ምንም በከፍተኛ ደረጃም እንደዛ ሊያስብል የሚችል ጥናትም እንትንም የለም አብዛኞቹ የሰሩት ብዙ አሉ ውጤታማ ሆኖ ይወጡ ውጤታማ ሆኖም ያልወጧሉ ይሄ የራሱ ትልቅ ጥናትና ምርምር የሚፈልግ ነገር ነው ለምን ውጤታማ አልሆኑ እንዴት አልሆኑ ምና የሚለው ግን በንድፈ ሀሳብ ደረጃ በመንግስት ደረጃ እንደዚህ ይነት ትልልቅ ፈርቀዳጅ የሆኑ ስራዎች የሚሰሩበት ዋነኛ ምክንያት አገር ውስጥ ያለው ባልሀብት ለማብቃት አላማ ያደረገ ነው አገር ውስጥ ያለው ባል ሀብት ከበቃ በኋላ ደግሞ አገር ውስጥ ለሚፈጠር ሀብት የማዳረሻ መንገድ ዘይዶ መንግስት ራሱን ከዛ የሚያወጣበት ሀሳብ የነበረው አቅጣጫ እንግዲህ በቀርቡ ለውጡን ያመጣው ተጽዕኖ አመጽ ሲታይ የኢኮኖሚ ጥያቄዎችን ከፖለቲካ ጥያቄዎች ጋር አደባልቆ ያቀረበ ነበር ምክንያቱም አነሳሱን ስንመለከተው የአመፁን አነሳስ ስንመለከተው የመሬት ጉዳይ አለበት የስራ ፍለጋ የፍታዊ የሆነ የሀብት ክፍፍል ጥያቄ አለ ፍታዊ የሆነ የፖለቲካ ስልጣን ክፍፍልን ይጠይቃል ተደባልቀ ቢቀርቡም የለውጡ መንግስት በአብዛኛው በፖለቲካ ለውጡ ላይ አተኩሯል አሁን እንዳየ ነው ባለፉት አንድ አመት የፖለቲካ ለውጥ በቂ ነው ወይ እንደገና ደግሞ የኢኮኖሚክ ሪፎርም ሀሳብም ደግሞ ተነስቷል ነጥለን ብንመለከተው የኢኮኖሚ ጥያቄዎቹ ምንድን ነበሩ የኢኮኖሚክ ሪፎርሙ እነዚህን ጥያቄዎች ለመመለስ ምን መሆን አለበት ምክንያቱም አሁንም በጣም ሰፊ ስራ የሚፈልግ የወጣት ሀይል አለ ውም ቁጥሩ በየጊዜው እየጨመረ በቅርብ ጊዜ ውም ጠቅላይ ሚኒስትሩ ባቀረቡት ሪፖርት ላይ በየአመቱ ሶስት ሚሊዮን ስራ ፈላጊ ይመጣል ከዛ ውስጥ ግማሽ ያህሉ ነው ስራ የሚያገኘው የሚል ነገር አንስተዋል ና እዚህ ላይ ስቲ ሀሳብ ስጥ እኔ እንግዲህ ከአሁን በቅርብ ጊዜ ከሚታየው የፖለቲካ ለውጥ አንጻር ብዙ መልካም የሚባሉ ነገሮች አሉ እና ደግሞ በምንፈልገው ደረጃም ባይሆን ብዙ የሆነ የፖለቲካ ሊበራላይዜሽን ወይም ነጻነት በፖለቲካ ሪፎርም ደረጃም እየሆነ እየታየ ነው ያ እንግዲህ በተግባር ወደ መሬት ሲወርድ ነው ውጤቱ የሚታየው ወዴት አቅጣጫ ይሄዳለ የሚለውን ነገር ከዚህ ውስጥ ግን ሁል ጊዜ ስለ እንደዚህ አይነት የፖለቲካ ሊበራላይዜሽንትን ስናወራ የፖለቲካ ሪፎርም ተካሄደ ሲባል ትልቅ ትኩረት ሊሰጠው የሚገባ ነገር አለ የኢኮኖሚ ጉዳይ እዚህ ሀገር ላይ ሁል ወሳኝ ነገር ጥሩ ነው ፖለቲካ ፓርቲዎች በነጻነት እንዲወደራጁ ማድረግ ሲቪል ማህበረሰብ በነጻነት እንዲደራጅ የሚዲያ ተቋማት እነዚህ ሁሉ እንዲሆኑ የሚፈለግ ነው ጥሩ ነገር ከሁሉ በላይ ግን የመንግስት ትኩረት መሆን ያለበት አሁን ያለውን የ አጥነት ችግር የድህነት ድህነት ረሀብ ጠኔ ሁሉ ችግር እኛ ጋር የተያያዘ ነው እና ለረጅም ጊዜም ተብት ዋስሮን የቆየ ነገር እና ከአንድ ነገር ስንወጣ ሌላ ነገር ውስጥ የሚከተን ከአንድ ነገር ስንወጣ ሌላ ነገር ውስጥ የሚከተን ከፍተኛ የሆነ የኢኮኖሚ ተጠቃሚነት ጥያቄ አለ ይሄ ደግሞ ጊዜ እንደማይሰጥም ታይቷል አሁን በጣም በሁሉ አካባቢዎች የነበሩ እኔ አንዳንዴ ብዙ ጊዜ በቴሌቪዥን እከታተላለሁ አንዳንዴ የተለያዩ መንግስት ሰዎች እየሄዱ የተለያየ አካባቢ ያሉ ሰዎችን ሲያናግሩ የሚነሳው ጥያቄ ያው ሁልጊዜ ጊዜ ከ አሁን በዚህ በፌዴራላዊ መዋቅር ውስጥ የራስ አስተዳደር ጥያቄዎች በአብዛኛው ይነሳሉ እየሰማን ነው ራሳችን አስተዳደር ከዛ እኩል የሚነሱት ደግሞ የኢኮኖሚ ጥያቄዎች ናቸው ከሌጋ ትምህርት ቤት እኛ ጋ እንትን አልተሰራም እዛ ጋ እንትን ሆኖ እዚህ ጋ እንትን ስለዚህ የማህበራዊ አገልግሎትን የማግኘት ጥያቄ በቀጥታ እየተጠየቀበት ያለው ጊዜ የኢኮኖሚያዊ ተጠቃሚነት ጥያቄ በቀጥታ እየተጠየቀበት ያለው ጉዳይ ነው እና ለዚህ ምላሽ የሚሰጥ ነገር ምንድን ነው ብለን ስናስበው አንዳንድ መጀመሪያ ስንጀምር እንዳወራ ነው አንዳንድ ሰዎች ይሄ አሁን ያለው ኢኮኖሚ ሪፎርም ጭልጥ ያለ ኒዮ ሊበራል ነው ብሎ የሚተቹ ሰዎች አሉ እኔ ያንን ለመቀበል ይከብደኛል ምክንያቱም ኒዮ ነው ለማለት አንደኛ በጣም ገ በጣም አጭር ጊዜ ነው እንደዚህ ብሎ ለማለት ተገቢ አይመስል ጭልጥ ብሎ እንደዛ ሲሆን አደጋው ምንድን ነው የሚለውን ነገር ብናወራ ጥሩ ነው ጥሩ ነው ምክንያቱም ከፋው ነገር ይጠብቀናል ብ ስለማስብ ይሄ ልማታ መንግስት አስተሳሰብ በአብዛኛው ሰው በአብዛኛው ኢትዮጵያዊ ህዝብ አመለካከት ውስጥ ከነበረው ጭቆና ጋር በጣም የተገናኘ ምክንያቱም የአምባገነንት ስርዓትን የማስቀጠያ መሳሪያ ተደርጎ ታየ እንጂ ኢትዮጵያን እንደ ሀገር አንድ ደረጃ የሚያራምድ የማህበራዊ አገልግሎቶችን የማዳረሻ መንገድ የኢኮኖሚ ጥያቄዎችን የመመለስ ሙከራ ተደርጎ የሚታይበት ነገር በጣም የጠበበ ስለዚህ በምዚ አይነት ለውጦች ውስጥ የሚነሱ የኢኮኖሚክ ሪፎርሞች አምባገነንነትን የማስቀረት ሙከራ እንደማድረግ እንዳለባቸው ሁሉ ይህን ነገር ግን አብረው ጠቅለው መጣል የሚለቸው ምክንያቱም እዚህ ሀገር ላይ ሁሉ ነገር ከዜሮ የመጀመር አባዝ ያል እና ያለውን ጥሩ ነገር ይዞ መቀጠል ጠቃሚ ነው አንደኛ ፍጥነቱን ይረዳል አይደለ ወደኋላ እንዳንመለስ ያረ ሁለተኛ የኢኮኖሚ ጥያቄና የማህበራዊ አገልግሎት ጥያቄ ምላሽ ሳያገኝ የትኛውም የፖለቲካ ጥያቄ ለብቻው መፍትሄ መሆን አይችል ጊዜ መግዣ ሊሆን ይችላል ለተወሰነ ጊዜ ፎይ ጊዜ ሊሰጥ ይችላል ግን ይሄ ጥያቄ አፍጦ እየወጣ የህዝብ ቁጥር መጨመር ከፍተኛ የገጠርም የከተማም ድህነት አስከፊ የሆነ የከተማ የ የገጠር ድህነት የሚመለስበትን መንገድ ማሰብ ያስፈልጋል። ይሄ ደግሞ ማሰብ ብለን ስንል መነሻችን ምንድን ነው አንደኛ ኢትዮጵያ እንደ ሀገር በነጻነት የሚያስቡ ፖለቲከኞች የፖለቲካ መዋቅር ያስፈልጋል ራሳችንን የሚመስል ከራሳችን የኢኮኖሚ ጥያቄ የሚነሳ የኢኮኖሚ ፖሊሲ ያስፈልገል የሚነደፉት የኢኮኖሚ ንድፈ ሀሳቦች የእኛንና የእኛን ችግር ብቻ ከግምት ከቶ የሚነሱ መሆን አለባቸው ምክንያቱም በአለም አቀፍ ደረጃ ከፍተኛ ግፊት አለ ኢትዮጵያ የኢኮኖሚ በሩን ወለል አድርጋ እንድትከፍት ነጻ ገበያ ውስጥ እንድትሄድ ምና ይህንን ይሉ የነበሩ ሰዎች ለረጅም ጊዜ አይኤምኤፍ ና ባንክ ባንኩ ሲሰራ የነበረ የሚባል ሰው እያል ለረጅም ጊዜ ይሄንን የነጻ ገበያ መርህ ያራምዱ ከነበሩ ተቋማች ውስጥ በጣም ቅርበትና ስራ የነበረው ሰው ቆንጆ ቆንጆ የሆኑ ስራዎችን እየጻፈ ወጥቷል ስራዎቹ ምንድን ናቸው እልም ያለ የነጻ ገበያ ሀሳብ ለድ ሀገሮች አይሰራም እንደማይሰራም በመረጃ ታይቷል ምክንያቱም ይሄን የሚጠቅመው እድገትን ማምጣት ከተፈለገ በተቻለ መጠን የራስን ሀብት አሟጦ ተጠቅሞ አገር ውስጥ ያለን ሀብትና አቅም አሟጦ ተጠቅሞ ተወዳዳሪነትን ማምጣት ነው ሚሻል አለም አቀፍ ተወዳዳሪነትን ማምጣት ካልቻለ አንድ ሀገር ሁሌ ጭራ ነው ተከታይ ነው ስለዚህ በተቻለ መጠን አለም አቀፍ ተወዳዳሪነት መፍጠር እስኪቻል ድረስ አገር ውስጥ ያሉንን ወሳኝ የኢኮኖሚ አክተርስ እና አውታሮች ጥበቃ ማድረግ በተቻለ መጠን መደገፍ አንደኛ አማራጭ መስ ይታየኛል ሁለተኛ ደግሞ ካለው የድህንነት እና የማህበራዊ አገልግሎትና የኢኮኖሚ ጥያቄ አንጻር ማህበራዊ አገልግሎቶችን ማዳረስ ቅድሚያ አድርጎ መንቀሳቀስ አለበት የኢኮኖሚ ሪፎርም ሲታሰብ መጀመሪያ ላይ አንስተዋል በአለም አቀፍ ድርጅቶች የሚደረጉ ግፊቶች አሉ እነ ድንበር ዘለል ትላል ኩባንያዎች የሚያመጧቸው ግፊቶች አሉ ብልሀል ና የአለም አቀፍ ካፒታልን አካሄድ ተጽዕኖ እነዚህን የኮርፖሬት አሜሪካ ና ሌሎችንም እንደዚሁ ተጽዕኖ ለዋላዊ ሀገሮችስ ይህን ለመቋቋም ምን ጥንቃቄ ማድረግ ይገባቸዋል ቅድምም እንደዚሁ ጠቀስ አርገኋል አሁንም ትንሽ አጽኖት እንድሰጠው ፈልጌ ነው ሌላው ቀርቶ በአንዲት ለዋላዊት ሀገር ውስጥ የህግና የፖሊሲ ማርቀቅ ተጽዕኖ ያሳድራሉ ብሎ ማሰብ ና መመርመር ይሄንንም እንደዚሁ ብታነሳው ብዙ ጊዜ ባለፈው እንደነገርከኝ ይሄ በሩን ወለል አድርጎ ከፍቶ የሰጠ አገር ከድህነት አይወጣም እንደውም ድህነትንና አለኩልነትን ያባብሳሉ የሚለው ሀሳብ ላይ እንደገና እንድትመለስበት ፈልጌ ነው ሳይፈ እንግዲህ አሁን ያው ሶስተኛ አለም ሀገር እንደሚባለው አይነት ታዳጊ ሀገር ብለው እንደሚያስቀምጧቸው ያው በድህነት ውስጥ ያሉ አገሮች ተሞክሯችንን ብንመለከተው ቅድም ትንሽ ነካ እንዳደረግኩት የእኛ ትልቁ ጠላታችን ድህነታችን ይመስለኝ አለም አቀፍ ተወዳዳሪነት አለም አቀፍ ተሰሚነት እንዳይኖር ያደረገን ትልቁ ነገር ድህነት የኢኮኖሚ አቅም አለመኖ ነው ይሄን የኢኮኖሚ አቅም እንዴት እንፍጠር ብለን በምንነሳበትና በምንወያይበት ጊዜ ብዙ ጊዜ ይሄ ውይይቶች እንደዚህ አይነት ውይይቶች ሲነሱ የሚነሱ እኛ ድህነት የሚያወሩልን ሰዎች አሉ ስለ እኛ ችጋርና ጠኔ እንጨነቃለን የሚሉ ሰዎች አሉ እነዚህም ይህንን የሚሉ ሰዎች የሚያቀርቡልን የመፍትሄ ሀሳብና ንድፍ ሀሳብ አለ እንዴት ነው ይሉናል ለምሳሌ በዚህ በሊብራል በሚባለው የሮታ አለም የተቃኘው አስተሳሰብ ቅድም ደውራል የነጻ ገበያ መር ጥሩ መፍትሄ መንግስት እጁን ሲያስገባ ነው ገበያ ውስጥ ችግር እየፈጠረ ያሉ ያለው ስለዚህ መንግስት እጁን ይሰብስብና በቃ ትንሽ የቁጥጥርና የክትትል አይነት ስራ እየሰራ ታክሱን እየሰበሰበ ይቀመጥ መንግስት ሌላ ነገር የለውም እዚህ ውስጥ ማክዶናልድ ያለበት ሀገር ጦርነት የለም እንደሚባለው እንደሚባለው አይነት ነገር ማለት ነው ይሄ ደግሞ በተሞክሮ አልሰራም። ያልሰራበት ምክንያት በቂ የሆነ ማስረጃ ብዙ ሰዎች ተመራምረው እንደውም ድህነትን በማባባስና ና አለኩልነት ያልሹ የበለጠ ስር እንዲሰድ በማድረግ ትልቅ ጨዋታ ተጫወቷል እንዴት ነው ትልቅ ጨዋታ የተጫወተው እነዚህ ድንበር ተሻጋሪ ኩባንያዎች ናቸው እንግዲህ ሌላ ሀገር ላይ ገበያ ሲከፈት ገብተው መስራት የሚፈልጉ ገበያ ሲከፈት ገብተው የሚሰሩት እነዚህ ኩባንያዎች አላማቸው አንድና አንድ ትርፍና ትርፍ ትርፍ ያገኛሉ ወይም አያገኙ ትርፍ የማያገኙ ከሆነ ነቅለው ይወጣሉ ትርፍ የሚያገኙ ከሆነ ደግሞ ትርፋቸውን የካፖቹ መቆየት ይፈልጋል ቅድም ያልኩሽ የማህበራዊ አገልግሎት ብለን የምናስበው አስተሳሰብ የመነጸር ጉዳይ እዚህ ጋር በዚህ የነጻ ገበያው እንግዲህ ሁሉ ነገር የሚያይበት መንገድ አለ ነው ትርፋማነትን ያበረታታል ወይ ውድድርን ያበረታታል ይህ ውድድር ደግሞ ኤፊሸንሲን ይፈጥራል ወይ የተቀላጠፈ አገልግሎት ያመጣል ወይ በዚህ በጣም ዴቨሎፕመንታል ስቴት በሚባሉት አካባቢዎች በለማታይ መንግስት አይነት እይታዎች የሚያውበት ደግሞ ኢንክሉሲቭ ነው ወይ ብዙ ሰዎችን ያሳትፋሉ መነጸሩ ራሱ ይለያያል ያኛው ኤፊሺንሲን የገበያ ውድድር ጋር በተያያዘ የማርኬት ኤፊሽንሲድድር ትርፋማነት ትርፋማነትን የሚመለከት ነው ይሄኛው አስተሳሰብ ደግሞ በእኛም ታሪክ እውነት እንደሆነው በብዙ ጊዜ እንደ ማህበራዊ አገልግሎት የመታየት ነገር አለ ኢትዮ ቴሌኮም ሲባል የማህበራዊ አገልግሎት የሚሰጥ ነገር ተደርጎ የመታየት ነገር አለ መብራት ኃይልን በዩ ሌሎቹንም በዩ እንደዚህ አይነት አገልግሎቶች ስለዚህ ከትርፍ አንጻርም ብቻ ሳይሆን እንደ ማህበራዊ አገልግሎት የመታየት ነገር አለ ስለዚህ ገበያ ክፈቱና ሁሉን ነገር ነጻ ይሁን ወይም ሁሉ ነገር ፕራይቬታይዝድ ይሁን ሲባል ቅድም እንዳሉ ትልቁ አደጋ ፕራይቬት ሞኖፖሊ ሊመጣ ይችላል ዞሮ ዞሮ ሞኖፖሊ መጥፎ ነው ካለም ፕራይቬት ሞኖፖሊም በጣም አስከፊ ጥፎ ደግሞ ብዙ አካባቢዎች የሚታዩት እና ጥንቃቄ ሊወሰድበት የሚገባው ነገር ይሄ አለም አቀፍ ግሎባል ካፒታል ለዋላዊ ሀገሮችን ለዋላዊነት በከፍተኛ ሁኔ ላ የተፈታተነ ያለ ነገር ምክንያቱም ለሀብት ፍሰትና ለትርፍ አይመችም የፖለቲካ የራሱ ህግ አለ የራሱ ማዕቀፍ የራሱ ተጠያቂነት ተቋማዊ መዋቅር ምናምን አሉ ስለዚህ በተቻለ መጠን ይሄንን በቀላሉ የሚያልፍበትን መንገድ ለራሱ የሚያመቻችን ስርአት መፍጠር የሚፈልግ ነገር ስለዚህ አገር ውስጥ ማፍራት የምትችውንም ሀብት አሳልፈሽ የመስጠት አደጋ ሊፈጠር ይችላል ማለት ስለዚህ በጣም በከፍተኛ ጥንቃቄ በጣም በከፍተኛ ጥናትና ማስተዋል መደረግ ያለበት ነገር ምክንያቱም እኛ ከአገር ውስጥ ካለው ድህነትም ጋር የለም ነው ያለ አለም አቀፍም ድህነታችንን ሊያበረታ ከሚፈልግም አካል ጋር ነው ተጽዕኖ ጋር ነው ትግሉም እየተደረገ ያለ እንደ አንዳንድ ሰዎች እንደውም በነገራችን ላይ ብዙ ጊዜ ይሄ ግሎባል ካፒታል ሲባል ቻይናን ማውጣት ተገቢ አይደለም ይላሉ ቻይናም ሌላ ካፒታሊስት ሀገር ነው በጣም ጭልጥ ያለ አሁን ለምሳሌ ቻይና ብዙ የልማታዊ መንግስት ታሪክ ስት ስትመለከች በጣም እልም ያለ የኒዮ ሊበራል ኢኮኖሚ አቋም ያለባቸው ሁኔታ አለ መጀመሪያ አነሳሳቸው ላይ ግን በጣም ልማታ የሆኑበት ለማታዊ መንግስት ብለው ራሳቸውን የሚጠሩበት የዛ ሞዴል ፐብሊክ ሰርቪስን በማዳረስ ደረጃ ግን ሁሉ ነገር ደግሞ ጭልጥ ብሎ ለነጻ ገበያ ቤተሰጠም ነገር አይደለም እዛ ጋር ውስጥ መንግስት ወደ እኛ ሲመጡ ግን ወደ እኛ ሲመጡ ደግሞ ሌላ ኮርፖሬት ኢንትረስት ሆኖ ነው የሚመጡት አይደለ ስለዚህ ሁሌ ጥንቃቄ ያስፈልጋል በምንም አይነት መልክ እኮ ሊመጣ ይችላል ነገር በቻይና መንግስት የሚታገዝ መልቲናሽናል ኮርፖሬሽን እኳ አይደለ ወይም አሜሪካ ውስጥ ቤዚ ያደረገ በአንድ ቢሊዮነር የሚመራም አንድ መልቲናሽናል ኮርፖሬሽን ሁለቱም አላማቸውና ግባቸው ትርፍ ነው እዚህ ሀገር ላይ አይደለም ስለዚህ ጥንቃቄ ማድረግ ያለብን ከቻይና ስለመጣና ከንትን ስለመጣ ሳይሆን ምንድን ነው የሚፈልገው የእኛን ጥቅም በምን አይነት መንገድ ማስጠበቅ እንችላለን የሚለው ራሳችንን መመልከት ያለብን ማለት በጣም ወደ ራሱ የሚመለከት የኢኮኖሚ አስተሳሰብ ያስፈልገናል ወደ ራሳችን እና በራሳችን ደግሞ ስልሽ ማለት ነው የራሳችንም ነጻነት ተጠቅመን በኢኮኖሚ ውሳኔዎቻችን በኢኮኖሚ ንድፈ ሀሳቦቻችን አንጻር በኢኮኖሚ አተገባበራችን አፈጻጸማችን ላይ ከፍተኛ የሆነ ልዕልና ሊኖረን እንደሚገባ በጣም ትኩረት ልንሰጠው ይገባል ማለት ነው ይሄን ነጻነታችንን ስንጠብቅ ነው ሌላው ሁሉ ነገር እየተሳለጠ ይመጣል ብዬ ማስቡ አንድ የመጨረሻ ጥያቄ ልጠይቅ የ የኢትዮጵያ ኢኮኖሚ ሪፎርም መር ምን ቢሆን ጥሩ ነው ሶሻል ዌልፌር የሚያመጣ ደግ ካፒታሊዝም ስትል ነበረ እንደዛ የሚባል ነገር አለ እንግዲህ ይህንን ትንሽ ሪፍሬም አድርጌ ሳስበው እኔ ሁል ጊዜ በድሀ ሀገር አንጻር ድህነት ባለበት ሀገር አንጻር ስመለከተው በተቻለ መጠን ሊኖረን የሚገባው የኢኮኖሚ አስተሳሰብ አካታች እና አቃፊ ቢሆን ብዙ ጊዜ የሚነሳው ክርክር በማርኬት ኤፊሽንሲ ወይ በማርኬት እንትን እንመዝነውና ውጤታማ አይደለም ልንለው እንችላለን አንድ ነገር ወረ አያሴድም ልንል እንደዚ አይነት ትንሽ ደፈር ብለን የምንለው ነገር አለ ግን ሁል ጊዜ በገበያ ዋጋ ብቻ አይደለም ነገሮች መታሰብ ያለባቸው በአሳታፊነት በማህበራዊ አገልግሎትን ከማዳረስ አንጻር በአቃፊነት ሌሎችን በደጋፊነት በዚህ አይነት የተቃኘ የኢኮኖሚ አስተሳሰብ ቢኖር አብዛኛውን ሰው ይዞ የሚነሳ የሚነሳ ወንድ ጉልበተኛውንና አቅም ያለውን ብቻ ይዞ የሚሮጥ ሳይሆን ለሌሎቹም የሚያካፍል ደግሞ ወደ ማከፋፈልም ትንሽ የሚያዘነብል አካፋፈል ሪዲስትሪቢዩት የሚያደርግ እንደዛ እንደዛ አይነት ቅኝት ያለው የኢኮኖሚ እንትን ቢሆን የተሻለ ይመስለኛል በብዙ ነገር ሳስበው ማለት በተለይ ከድህነት አንጻር የተወሰኑትን በጣም ሀብታ የሚያደረግ ና የተወሰኑትን አብዛኛው እንዳሀ የሚያደረግ ስርአት እኛ እንደ ሀገር እንዳንቀጥል ትልቅ እንቅፋት የሚሆነ ነገር ይመስለኝ እንግዲህ ምንድን ነው እንደው ምን አይነት አነጋገር ነበረ የዛሬ ስምንት አመት አስር አመት ገደማ ፈጣን የሆነ ኢኮኖሚ ልማት አለ ነገር ግን ፈጥነው እዛ ላይ የሚሳፈሩትን ሰዎች ይዟቸው ሊሄድ ይችላል የተወሰኑት ወድቀው ሊቀሩ ይችላሉ የሚል አይነት ንግግር እንደነበረ አስታውሳለሁ አሁን የምትለው እሱ ሳይሆን በተቻለ መጠን ብዙ ህዝብ ይዞ ሊነሳ የሚችል የኢኮኖሚ ፖሊሲ መርህ ነው የምትለው መሰለኝ እኔ ብዙሀኑን ያተኮረ ብዙሀኑ ላይ የሚመለከት እና ደግሞ እኔ ወደድንም ጠላንም ኢትዮጵያ ውስጥ አሁንም ቢሆን ወደፊትም መንግስት ሊኖረው የሚችለውን ድርሻ ማስቀረት የምንችልበት የኢኮኖሚ አስተሳሰብ ሊኖር የሚችል ሉ አይመስል መንግስት እጁን ያወጣ ቀን እኔ አገሩ ምን እንደሚሆን የምማቀው ነገር ግን ይሄ ምን ማለት ነው መንግስት እያንዳንዱ ንግድ ይነግድ ማለት መንግስት ግን በተቻለ መጠን ሀብት ፈጠራን በማሳለጥ ሀብት የሚፈጥሩ አጋጣሚዎችንና ሁኔታዎችን በማመቻቸት ጠንካራ የሆነ የፖሊሲ የማውጣትና የማስፈጸም ልዕልን ነውን በማጠናከር ቢሮክራሲውን በደንብ በተዋረድ በደንብ በማጠናከር የሚያወጣቸውን በነጻነት የራሳችንን የኢኮኖሚ ችግር ትርታ የሚያዳምጥ እና ለዛ መፍትሄ የሚሰጥ ልዕልና ያለው ነገር ቢሆን የተሻለ ይመስለኛል እና ከሁሉ በላይ ደግሞ ብዙ በተለይ አሁን በዚህ በልማታዊ መንግስት ዙሪያ የተጻፉ ብዙ ጽሁፎችን በትራያሌንደረር ላይ በጣም ያተኮረ ነው በሙከራ ላይ በሙከራና ከዛ ከሚገኘው ሙከራ ደግሞ የሚወድቀውን ነገር ትቶ ጥሩን ነገር ይዞ የመሄድ ነገር አለ ይሄ እንግዲህ ቅድም እንዳልኩ በማርኬት ኤፊሽንሲ የምታስቢ ከሆነ አስቸጋሪ ሊሆን ይችላል ስለ ሀብት ብክነት ና ተጠያቂነት አያስፈልግም እያልኩ ያለ ከፍተኛ የሆነ ተጠያቂነት ፐብሊክ ኦቨርሳይት ያስፈልጋል ትልልቅ መንግስት እንደዚህ የሚጀምራቸው ፈርቀዳጅ ናቸው ሌሎችን ማምጣት ይችላል የሚለው ነገር ግን ከተወሰኑ የፖለቲካ ጥቅም ጋር ከተያዙ ፍላጎቶች ጋር ብቻ ተሳስሮ ከተወሰኑ ቡድኖች ጋር ብቻ ተሳስሮ ልማት የማምጣት አቅሙን ወደ ኋላ የሚያስቀርበት ነገር መሆን የለበትም ተጠያቂነት በተዋረድ በጣም ያስፈልገዋል ግን በራሳችን መንገድ ደግሞ የመሞከርም ድፍረት ያስፈልጋል በራሳችን ቆመን የመሄድ አይነት ፍላጎት ና ሁል ጊዜ ሌላ ቦታ ሁሉ የሰራ ይሰራል የሚል አይነት አስተሳሰብ የመገልበጥ አስተሳሰብ ትክክል አይመስል ብዙ ጊዜ ያንን መንገድ ሄደናል ብዬ አስባል ና ብዙ ጊዜ የተስመሳትንባቸው ነገሮች አሉ ና በጣም ወደ ራሴ የመመልከት እና የአብዛኛውን የህብረተሰብ የኢኮኖሚ ጥያቄ በተለይ የድህነትን ጥያቄ መሀል ላይ አድርጎ ማይንቀሳቀሱ ፖለቲካ ፓርቲ ወይም የመንግስት መዋቅር ዘላቂነቱ ውስን ነው የሚሆነው እዚህ ሀገር ብዬ አስባል የዛሬውን በዚሁ እንደመድማለን ሰይፈ በጣም አመሰግናለሁ ረጅም ሰዓት ተወያየን እኔም በጣም ወደፊትም እንደዚሁ አንዳንድ ጥያቄዎች ይዤ እንገናኝና እንወያያለን ብዬ ተስፋ አደርጋለሁ እኔም በጣም አመሰግናለሁ አድማጮቻችን ከኛ ጋር ስለነበራችሁ ከልብ መሰግናለን ሸገር ካፌ ሸገር ካፌ ሸገር ካፌ